መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 በተራራማው በኤፍሬም አገር ከአርማቴም ሴፋ የሆነ ስሙ ሕልቃና የተባለ ኤፍሬማዊ ሰው ነበር። እርሱም የኢያሪኤም ልጅ የኢልዮ ልጅ የቶሁ ልጅ የናሲብ ልጅ ነበረ። ሁለት ሚስቶች ነበሩት። የአንዲቱ ስም ሐና፣ የሁለተኛይቱ ስም ፍናና ነበር። ለፍናናም ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። ያም ሰው በሴሎ ይሰግድ ዘንድ ለሠራዊት ጌታም ለእግዚአብሔር ይሰዋ ዘንድ ከከተማ በየዓመቱ ይወጣ ነበር። የእግዚአብሔርም ካህናት ሁለቱ የኤሊ ልጆች አፍኒና ፊናስ በዚያ ነበሩ። ሕልቃና የሚሰዋበት ቀን በደረሰ ጊዜም ለሚስቱ ለፍናናና ለወንዶችና ለሴቶች ልጆቿ ሁሉ ድልፈንታቸውን ሰጣቸው። ሐናንም ይወድድ ነበርና ለሐና ሁለት እጥፍ ድል ፈንታ ሰጣት። እግዚአብሔር ግን ማኅፀኗን ዘግቶ ነበር። እግዚአብሔርም ማኅፀኗን ዘግቶ ነበርና ጣውንቷ ታስቆጣት፣ ታበሳጫትም ነበር። በየዓመቱ እንዲህ ባደረገ ጊዜ እርሷም ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበር። ሐናም ታለቅስ ነበር፣ አንዳችም አትቀምስም ነበር። ባሏም ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሽም? ለምንስ ልብሽ ያዝንብሻል? እኔስ ከአስ ልጆችሽ አልሻለሽምን? አላት። በሴሎ ከበሉና ከጠጡ በኋላም ሐና ተነሳች። ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበር። እርሷም በልቧ ትመረር ነበር፣ በእግዚአብሔርም ፊት ጸለች፣ ጽኑ ለቅሶም አለቀሰች። እርሷም አቤቱ የሠራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ፣ እኔንም ባትረሳ፣ ለባሪያም ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስለት ተሳለች። ጸሎትዋንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር። ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደ ሰከረች ቈጠራት። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን ከአንቺ አርቂው አላት። ሐናም ጌታዬ ሆይ አይደለም፣ እኔስ ልቦ ያዘነባት ሴት ነኝ። ጠጅና ሌላ የሚያሰክር ነገር አልጠጣውም። ነገር ግን በእግዚአብሔር ፊት ነፍሴን አፈሰስኩ። ሐዘኔና ጭንቀቴ ስለ በዛ እስካሁን ድረስ ተናግሬ ያለውና ባሪያህን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። ኤሊም በደህና ሂጂ፣ የእስራኤል አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። እርሷም ባሪያህ በዓይን ፊት ሞገስ ላግኝ አለችው። ሴቲቱም መንገዷን ሄደች፣ በላችም፣ ፊቷም ከእንግዲህ ወዲያ ሐዘንተኛ መስሎ አልታየም። ማልደው ተነስተው በእግዚአብሔር ፊት ሰገዱ። ተመልሰውም ወደ አርማቴ ወደ ቤታቸው መጡ። ሕልቃናም ሚስቱን ሐናን አወቃት፣ እግዚአብሔርም አሰባት። የመጸነሷም ወራት ካለፈ በኋላ ሐና ወንድ ልጅ ወለደች። እርሷም ከእግዚአብሔር ለምኜዋለሁ ስትል ስሙን ሳሙኤል ብላ ጠራችው። ሰውየውም ሕልቃና ከቤተሰቡ ሁሉ ጋር የዓመቱን መሥዋዕትና ስለቱን ለእግዚአብሔር ያቀርብ ዘንድ ወጣ። ሐና ግን አልወጣችም። ባሏንም ሕፃኑ ጡት እስኪተው ድረስ እቀመጣለሁ፣ ከዚያም በኋላ በእግዚአብሔር ፊት ይታይ ዘንድ በዚያም ለዘላለም ይሆን ዘንድ አመጣዋለሁ አለችው። ባሏም ሕልቃና በዐይንሽ ደስ ያሰኝሽን አድርጊ፣ ጡት እስኪተው ድረስ ተቀመጪ፣ ብቻ እግዚአብሔር ቃሉን ያጽና አላት። ሴቲቱም ልጇን እያጠባች ጡት እስኪተው ድረስ በቤቷ ተቀመጠች። ጡትም በተወ ጊዜ ከእርሷ ጋር እርሱንና አንድ የሦስት ዓመት ወይፈን፣ አንድ የእፊ መስፈሪያ ዱቄት፣ አንድ አቁማዳ የወይን ጠጅ ይዛ ወደ ሴሎ ወደ እግዚአብሔር ቤት አመጣችው። ሕፃኑም ገና ታናሽ ነበር። ወይፈኑንም አረዱ፣ ሕፃኑንም ወደ ኤሊ አመጡት። እርሷም አለች፣ ጌታዬ ሆይ በሕያው ነፍሴ እምላለሁ፣ ጌታዬ ሆይ ወደ እግዚአብሔር ለመጸለይ በዚህ ባንተ ዘንድ ቆማ የነበረች ሴት እኔ ነኝ። ስለዚህ ሕፃን ጸለየሁ፣ እግዚአብሔርም የለመንሁትን ልመናዬን ሰምቶኛል። እኔም ደግሞ ለእግዚአብሔር ሰጥቼዋለሁ፣ ዕድሜውን ሁሉ ለእግዚአብሔር የተሰጠ ይሆናል። ምዕራፍ 2 ሐናም ስትጸልይ እንዲህ አለች፣
ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ። አፌ በጠላቶች ላይ ተከፈተ፣ በማዳንህ ደስ ብሎኛል። እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለምና ካንተ በቀር ቅዱስ የለም። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና እግዚአብሔርም ሥራውን የሚመዝን ነውና። ከአፋችሁ የኩራት ነገር አይውጣ፣ የኃያላንን ቀስት ሰብረዋል፣ ደካሞችም በኃይል ታጥቀዋል። ጠግበው የነበሩ እንጀራ አጡ፣ ተርበው የነበሩ ከራብ አርፈዋል። መካኒቱ ሰባት ወልዳለችና ብዙም የወለደችው ደክማለች። እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣል። እግዚአብሔር ድሀ ያደርጋል ባለጠጋም ያደርጋል፣ ያዋርዳል ደግሞም ከፍ ከፍ ያደርጋል። ከሕዝቡ መኳንንት ጋር ያስቀምጣቸው ዘንድ የክብርንም ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያስነሳል፣ ምስኪኑንም ከጉድፍ ያስነሳል። የምድር መሠረቶች የእግዚአብሔር ናቸውና በእነርሱም ላይም ዓለምን አደረገ። እርሱ የቅዱሳኑን እግር ይጠብቃል፣ ኀጥእ ግን ዝም ብለው በጨለማ ይቀመጣሉ። ሰው በኃይሉ አይበረታምና ከእግዚአብሔር ጋር የሚጣሉ ይደቅቃሉ፣ በሰማይም ያንጐደጕድባቸዋል። እግዚአብሔር እስከ ምድር ዳርቻ ይፈርዳል፣ ለንጉሡም ኃይል ይሰጣል፣ የመሲሑንም ቀንድ ከፍ ከፍ ያደርጋል። ሕልቃናም ወደ ቤቱ ወደ አርማቴ ሄደ። ብላቴናውም በካህኑ በኤሊ ፊት እግዚአብሔርን ያገለግል ነበር። የኤሊም ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ነበር። የካህናትም ልማድ በሕዝቡ ዘንድ እንዲህ ነበር፤ ሰው ሁሉ መሥዋዕት ሲያቀርብ ሥጋው በተቀቀለ ጊዜ የካህኑ ሎሌ ይመጣ ነበር፤ በእጁም ሦስት ጣት ያለው ሜንጦ ነበረ። ወደ ድስቱም ወይም ወደ ምንቸቱ ወይም ወደ አፍላሉ ወይም ወደ ቶፋው ይሰደው ነበር። ሜንጦም ያወጣውን ሁሉ ካህኑ ለእርሱ ይወስድ ነበር። ወደዚያም በመጡት በእስራኤላውያን ላይ በሴሎ እንዲህ ያደርጉ ነበር። ደግሞም ስቡን ሳያቃጥሉ የካህኑ ሎሌ መጥቶ የሚሰዋውን ሰው ጥሬውን እንጂ ተቀቀለውን ሥጋ ከአንተ አይወስድምና እጠብስለት ዘንድ ለካህኑ ሥጋ ስጠኝ ይለው ነበር። ሰውየውም አስቀድሞ ስቡን ያቃጥሉት፣ በኋላም ሰውነት ደስ የሚያሰኛትን ትወስዳለ ቢለው፣ እርሱ አይሆንም፣ ነገር ግን አሁን ስጠኝ፣ እምቢ ብትል በግድ ወስደዋለሁ ይለው ነበር። ሰዎቹም የእግዚአብሔርን ቁርባን ይንቁ ነበርና የጎበዛዝቱ ኀጢአት በእግዚአብሔር ፊት እጅግ ታላቅ ነበረች። ሳሙኤል ግን ገና ብላቴና ሳለ የበፍታ ኤፉድ ለብሶ በእግዚአብሔር ፊት ያገለግል ነበር። እናቱም ታናሽ መደረቢያ ሠራችለት፣ በየዓመቱም መሥዋዕት ለመሠዋት ከባሏ ጋር ስትመጣ ታመጣለት ነበር። ኤሊም ሕልቃናንና ሚስቱን እግዚአብሔር ስለ ተሳለችው ስጦታ ፋንታ ከዚህ ሴት እግዚአብሔር ዘር ይስጥ ብሎ ባረካቸው። እነርሱም ወደ ቤታቸው ሄዱ። እግዚአብሔርም ሐናን አሰበ፣ ጸነሰችም፣ ሦስት ወንዶችና ሁለትም ሴቶች ልጆች ወለደች። ብላቴናውም ሳሙኤል በእግዚአብሔር ፊት አደገ። ኤሊም እጅግ አረጀ፣ ልጆቹም በእስራኤል ሁሉ ላይ ያደረጉትን ሁሉ በመገናኛው ድንኳን ደጅ ከሚያገለግሉ ሴቶች ጋር እንደተኙ ሰማ። እርሱም አላቸው፣ ስለ ክፉ ሥራችሁ ከዚህ ሕዝብ ሁሉ ሰምቻለሁና ስለ ምን እንዲህ ያለ ነገር ታደርጋላችሁ? ልጆቼ ሆይ የእግዚአብሔርን ሕዝብ ኀጢአተኛ በማድረጋችሁ ስለ እናንተ የደረሰኝ ወሬ መልካም አይደለምና ይህ አይሆንም። ሰውስ ሰውን ቢበድል እግዚአብሔር ይፈርድበታል። ሰው ግን እግዚአብሔርን ቢበድል ስለ እርሱ የሚለምን ማን ነው? እነርሱ ግን እግዚአብሔር ሊገላቸው ወዷልና የአባታቸውን ቃል አልሰሙም። ብላቴናውም ሳሙኤል እያደገ ሄደ፣ በእግዚአብሔርም በሰውም ፊት ሞገስ እያገኘ ሄደ። የእግዚአብሔርም ሰው ወደ ኤሊ መጥቶ አለው፣ እግዚአብሔር እንዲህ ይላል፣ በግብፅ በፈርዖን ቤት ባሪያ ሳለ ለአባት ቤት ተገለጥሁ። ከእስራኤልም ነገድ ሁሉ ካህን የሆነኝ ዘንድ በመሠዊያዬ ላይ ይሰዋ ዘንድ ዕጣንንም ያጥን ዘንድ ኤፋድንም በፊቴ ይለብስ ዘንድ ለእኔ መረጥሁ። የእስራኤልንም ልጆች የእሳት ቁርባን ሁሉ ስለ ምግብ
ለአባት ቤት ሰጠው። በማደሪያዬ ያቀርቡት ዘንድ ያዘሱትን መሥዋዕቴንና ቁርባኔን ስለምን ረገጣችሁ? እንድትወፍሩም የሕዝቤን የእስራኤልን ቁርባን ሁሉ መጀመሪያ በመብላታችሁ ከእኔ ይልቅ ልጆችህን ለምን አከበርክ? ስለዚህ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእውነት ቤትህ የአባትህን ቤት ለዘላለም በፊቴ እንዲኖር ተናግሬአለሁ። አሁን ግን እግዚአብሔር እንዲህ ይላል፣ ያከብሩኝን አከብራለሁና የናቁኝም ይናቃሉና ይህ አይሆንልኝም። እነሆ ለቤትህ ሽማግሌ እንዳይገኝ ክንድህን የአባትህንም ቤት ክንድ የምሰብርበት ዘመን ይመጣል። በእስራኤል በረከት ሁሉ በማደሪያዬ ጠላት ታያለ፣ በቤትህም ለዘላለም ሽማግሌ አይገኝም። ከመሠዊያዬ ያልተቈረጠ ልጅህ ቢገኝ ዐይንህን ያፈዘዋል፣ ነፍስህንም ያሳዝናል። ከቤትህም የሚወለዱ ሰዎች ሁሉ በጎልማስነት ይሞታሉ። ይህ በሁለቱ ልጆችህ በአፍኒና በፊናስ ላይ የሚመጣ ለአንተ ምልክት ነው። ሁለቱ በአንድ ቀን ይሞታሉ። የታመነም ካህን ለእኔ ያስነሳለሁ፣ በልቤም በነፍሴም እንዳለ እንዲሁ ያደርጋል። እኔም የታመነ ቤት እሠራለታለሁ፣ ዘመኑን ሁሉ እኔ በቀባሁት ሰው ፊት ይሄዳል። ከቤትህም የቀረ ሁሉ ይመጣል፣ በፊቱም ሰግዶ ቁራሽ እንጀራ እበላ ዘንድ ከካህናት ወደ አንዲቱ ውጣ፣ እባክህ ስደደኝ ብሎ አንድ ብር አንድ እንጀራም ይለምናል። ምዕራፍ 3 ብላቴናውም ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበር። በዚያም ዘመን የእግዚአብሔር ቃል ብርቅ ነበረ፣ ራእይም አይገለጥም ነበር። በዚያም ዘመን እንዲህ ሆነ፣ የኤሊ ዓይኖች ማየት እስኪሳናቸው ድረስ መፍዘስ ጀምረው ነበር። ኤሊም በስፍራው ተኝቶ ሳለ የእግዚአብሔርም መብራት ገና ሳይጠፋ ሳሙኤልም የእግዚአብሔር ታቦት ባለበት በእግዚአብሔር መቅደስ ተኝቶ ሳለ እግዚአብሔር ሳሙኤልን ጠራው። እርሱም እነሆኝ አለ። ወደ ኤሊም ሮጠ፣ እነሆኝ የጠራኸኝ አለው። እርሱም አልጠራውህም፣ ተመልሰ ተኛ አለው። ሄዶም ተኛ። እግዚአብሔርም ደግሞ ሳሙኤል ሆይ ብሎ ጠራው። ሳሙኤልም ተነስቶ ወደ ኤሊ ሄደና እነሆኝ የጠራኸኝ አለ። እርሱም ልጄ ሆይ አልጠራውህም፣ ተመልሰ ተኛ ብሎ መለሰ። ሳሙኤል ግን ገና እግዚአብሔርን አላወቀም ነበር፣ የእግዚአብሔርንም ቃል ገና አልተገለጠለትም ነበር። እግዚአብሔርም ሳሙኤልን እንደገና ሦስተኛ ጊዜ ጠራው። እርሱም ተነስቶ ወደ ኤሊ ሄደና እነሆኝ የጠራኸኝ አለ። ኤሊም እግዚአብሔር ብላቴናውን እንደ ጠራው አስተዋለ። ኤሊም ሳሙኤልን ሄደህ ተኛ፣ ቢጠራህም አቤቱ ባሪያህ ይሰማልና ተናገር በለው አለው። ሳሙኤልም ሄዶ በስፍራው ተኛ። እግዚአብሔርም መጥቶ ቆመ፣ እንደ ቀድሞም ሳሙኤል ሳሙኤል ብሎ ጠራው። ሳሙኤልም ባሪያህ ይሰማልና ተናገር አለ። እግዚአብሔርም ሳሙኤልን አለው፣ እነሆ የሰማውን ሁሉ ሁለቱ ጆሮቹ ጭው የሚያደርግ አንድ ነገርን በእስራኤል አድርጋለሁ። በዚያም ቀን በቤቱ ላይ የተናገርኩትን ሁሉ በኤሊ አወርዳለሁ፣ እኔም ጀምሬ እፈጽምበታለሁ። ልጆቹ የእርግማንን ነገር እንዳደረጉ አውቆ አልከለከላቸውምና ስለ ኀጢአቱ በቤቱ ለዘላለም እንድፈርድ አስታውቄዋለሁ። ስለዚህም የኤሊ ቤት ኀጢአት በመሥዋዕትና በቁርባን ለዘላለም እንዳይሰረይለት ለኤሊ ቤት ምያለሁ። ሳሙኤልም እስኪነጋ ተኛ። ማልዶም ተነስቶ የእግዚአብሔርን ቤት ደጅ ከፈተ። ሳሙኤልም ራእዩን ለኤሊ መንገር ፈራ። ኤሊም ሳሙኤልን ጠርቶ ልጄ ሳሙኤል ሆይ አለ። እርሱም እነሆኝ አለ። እርሱም
እግዚአብሔር የነገረህ ነገር ምንድን ነው? ከኔ አትሸሽግ። ከነገረህ ነገር ሁሉ የሸሸግኸኝ እንደሆነ እግዚአብሔር እንዲህ ያድርግብህ፣ እንዲህም ይጨምርብህ አለው። ሳሙኤልም ነገሩን ሁሉ ነገረው፣ አንዳችም አልሸሸገውም። ኤሊም እርሱ እግዚአብሔር ነው፣ ደስ ያሰኘውን ያድርግ አለ። ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበረ፣ ከቃሉም አንዳች በምድር አያወድቅም ነበር። እስራኤልም ሁሉ ከዳን እስከ ቤርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። እግዚአብሔርም ደግሞ በሴሎ ተገለጠ። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበር። የሳሙኤልም ቃል ለእስራኤል ሁሉ ደረሰ። ምዕራፍ አራት እስራኤልም ከፊልስጤማውያን ጋር ሊዋጉ ወጡ። በአቤኔዘር አጠገብ ሰፈሩ፣ ፊልስጤማውያንም በአፌቅ ሰፈሩ። ፊልስጤማውያንም በእስራኤል ላይ ተሰለፉ። ሰልፉም በተመደበ ጊዜ እስራኤል በፊልስጤማውያን ፊት ተመቱ። ጦርነት በተደረገበትም ስፍራ ከእስራኤል 4,000 የሚያህል ሰዎችን ገደሉ። ሕዝቡም ወደ ሰፈር በመጡ ጊዜ የእስራኤል ሽማግሌዎች ዛሬ እግዚአብሔር በፊልስጤማውያን ፊት ስለምን መታን? በመካከላችን እንዲሄድ ከጠላቶቻችንም እጅ እንዲያድነን የእግዚአብሔርን የቃል ኪዳኑን ታቦት ከሴሎ እናምጣ አሉ። ሕዝቡም ወደ ሴሎ ላኩ። በክሩቤል ላይም የሚቀመጠውን የሰራዊት ጌታ የእግዚአብሔርን የቃል ኪዳኑን ታቦት ከዚያ መጡ። ሁለቱም የኤሊ ልጆች አፍኒና ፊናስ ከእግዚአብሔር ቃል ኪዳን ታቦት ጋር በዚያ ነበሩ። የእግዚአብሔር የቃል ኪዳኑ ታቦት ወደ ሰፈር በገባ ጊዜ እስራኤል ሁሉ ታላቅ እልልታ አደረጉ፣ ምድሪቱም አስተጋባች። ፍልስጥኤማውያንም የእልልታውን ድምፅ በሰሙ ጊዜ በዕብራውያን ሰፈር ያለው ይህ ታላቅ የእልልታ ድምፅ ምንድን ነው አሉ። የእግዚአብሔርም ታቦት ወደ ሰፈሩ እንደገባ አስተዋሉ። ፍልስጥኤማውያንም ፈርተው እግዚአብሔር ወደ ሰፈር መጥቷል አሉ። ደግሞም እንዲህ አሉ፣ ወዮልን! ከዚህ አስቀድሞ እንዲህ ያለ ነገር አልሆነም። ወዮልን! ከነዚህ ከኃያላን አማልክት እጅ ማን ያድነናል? እነዚህ አማልክት ግብፃውያንን በምድረ በዳ በልዩ ልዩ መቅሰፍት የመቱ ናቸው። እናንተ ፍልስጤማውያን ሆይ አይዞአችሁ፣ ጎብዙ። እናንተ ባሪያዎች እንዳደረጋችኋቸው ዕብራውያን ባሪያዎች እንዳያደርጓችሁ ጎብዙ፣ ተዋጉ። ፍልስጤማውያንም ተዋጉ፣ እስራኤልም ተመቱ። ሁሉም እያንዳንዱ ወደ ድንኳናቸው ሸሹ። እጅግም ታላቅ ግድያ ሆነ። ከእስራኤልም 30,000 እግረኞች ወደቁ። የእግዚአብሔርም ታቦት ተማረከች። ሁለቱም የኤሊ ልጆች አፍኒና ፍንሐስ ሞቱ። በዚያም ቀን አንድ የብንያም ሰው ከሰልፍ እየበረረ ልብሱን ቀዶ በራሱም ላይ ትቢያ ነስንሶ ወደ ሴሎ መጣ። በመጣም ጊዜ ኤሊ ስለ እግዚአብሔር ታቦት ልቡ ተናውጦ ነበርና በመንገድ ዳር በወንበር ላይ ተቀምጦ ይጠባበቅ ነበር። ሰውየውም ወደ ከተማይቱ ገብቶ ባወራ ጊዜ ከተማይቱ ሁሉ ተጫጫኸች። ኤሊም የጩኸቱን ድምፅ በሰማ ጊዜ ይህ ጫጫታ ምንድን ነው አለ። ሰውየውም ፈጥኖ መጣና ለኤሊ ነገረው። ኤሊም የ98 ዓመት ሽማግሌ ነበረ። ዐይኖቹም ማየት እስኪሳናቸው ድረስ ፈዝዘው ነበር። ሰውየውም ኤሊን ከሰልፍ የመጣሁ እኔ ነኝ፣ ዛሬም ከሰልፍ ኮበለልሁ አለ። እርሱም ልጄ ሆይ ነገሩሳ እንዴት ሆነ አለው። ወሬኛውም መልሶ እስራኤል ከፍልስጤማውያን ፊት ሸሹ፣ ደግሞም በሕዝቡ ዘንድ ታላቅ ግድያ ሆኗል። ሁለቱም ልጆች አፍኒና ፊናስ ሞተዋል፣ የእግዚአብሔርም ታቦት ተማርካለች አለ። ሰውየውም ስለ እግዚአብሔር ታቦት በተናገረ ጊዜ ኤሊ በበሩ አጠገብ ካለው ከወንበሩ
ወደቀ። እርሱም ሸምግሎ ደንግዞም ነበርና አንገቱ ተሰብሮ ሞተ። እርሱም በእስራኤል ላይ 40 ዓመት ፈራጅ ነበረ። ምራቱም የፊናስ ሚስት አርግዛ ልትወልድ ተቃርባ ነበር። የእግዚአብሔርም ታቦት እንደ ተማረከች አማቷና ባሏም እንደ ሞቱ በሰማች ጊዜ ምጥ ደርሶባት ነበርና ተንበርክካ ወለደች። ወደ ሞትም በቀረበች ጊዜ በዙሪያ ያሉ ሴቶች ወንድ ልጅ ወልደሻልና አትፍሪ አሏት። እርሷ ግን አልመለሰችላቸውም፣ በልቧም አላኖረችውም። እርሷም የእግዚአብሔር ታቦት ስለተማረከች ስለ አማቷና ስለ ባሏም ክብር ከእስራኤል ለቀቀ ስትል የሕፃኑን ስም ኢካቦድ ብላ ጠራቸው። እርሷም የእግዚአብሔር ታቦት ተማርካለችና ክብር ከእስራኤል ለቀቀ አለች። ምዕራፍ 5 ፍልስጥኤማውያንም የእግዚአብሔርን ታቦት ወሰዱ፣ ከአቤኔዘርም ወደ አዛጦን ይዘውት መጡ። ፍልስጥኤማውያንም የእግዚአብሔርን ታቦት ወስደው ወደ ዳጎን ቤት አገቡት፣ በዳጎንም አጠገብ አኖሩት። በነጋውም የአዛጦን ሰዎች ማለዱ፣ እነሆም ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበር። ዳጎንንም አንስተው ወደ ስፍራው መለሱት። በነጋውም ማለዱ፣ እነሆም ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበር። የዳጎንም ራስ እጆቹም ተቆርጠው በመድረኩ ላይ ወድቀው ነበር። የዳጎንም ደረት ብቻውን ቀርቶ ነበር። ስለዚህም የዳጎን ካህናት ወደ ዳጎን ቤት የሚገቡት ሁሉ በአዛጦን ያለውን የዳጎንን መድረክ እስከ ዛሬ ድረስ አይረግጡም። የእግዚአብሔርም እጅ በአዛጦን ሰዎች ላይ ከበደች፣ አጠፋቸውም። አዛጦንና ድንበራቸውንም በእባጭ መታቸው። የአዛጦን ሰዎች እንዲህ እንደሆነ ባዩ ጊዜ እጁ በእኛና በአምላካችን በዳጎን ላይ ጠንክራለችና የእስራኤል አምላክ ታቦት ከእኛ ዘንድ አይቀመጥ አሉ። ልከውም የፍልስጥኤማውያን አለቆች ሁሉ ወደ እነርሱ ሰበሰቡና በእስራኤል አምላክ ታቦት ምን እናድርግ አሉ። እነርሱም የእስራኤል አምላክ ታቦት ወደ ጌት ይዙር ብለው መለሱ። የእስራኤልንም አምላክ ታቦት ወደዚያ ተሸከሙት። ከተሸከሙትም በኋላ የእግዚአብሔር እጅ በታላቅ ድንጋጤ በከተማይቱ ላይ ሆነች። ከታናሹም እስከ ታላቁ ድረስ የከተማይቱን ሰዎች መታ፣ እባጭም መጣባቸው። የእግዚአብሔርም ታቦት ወደ አስቀሎና ሰደዱት። የእግዚአብሔር ታቦት ወደ አስቀሎና በመጣ ጊዜ አስቀሎናውያን እኛንና ሕዝባችንን ሊገሉ የእስራኤልን አምላክ ታቦት አመጡብን ብለው ጮኹ። የእግዚአብሔር ታቦት ወደ አስቀሎና በመጣ ጊዜ አስቀሎናውያን እኛንና ሕዝባችንን ሊገሉ የእስራኤልን አምላክ ታቦት አመጡብን ብለው ጮኹ። በከተማይቱ ሁሉ የሞት ድንጋጤ ነበርና የእግዚአብሔርም እጅ በዚያ እጅግ ከብዳ ነበረችና ልከው የፍልስጥኤማውያንን አለቆች ሁሉ ሰብስበው የእስራኤልን አምላክ ታቦት ስደዱ፣ እኛንና ሕዝባችንን እንዳይገድል ወደ ስፍራው ይመለስ አሉ። ያልሞቱትም ሰዎች በእባጭ ተመቱ። የከተማይቱም ዋይታ እስከ ሰማይ ወጣ። ምዕራፍ 6 የእግዚአብሔር ታቦት በፍልስጥኤማውያን አገር 7 ወር ተቀመጠ። ፍልስጥኤማውያንም ካህናትና ሟርተኞችን ጠርተው በእግዚአብሔር ታቦት ላይ ምን እናድርግ? ወደ ስፍራውስ በምን እንስደደው? አስታውቁን አሉ። እነርሱም የእስራኤልን አምላክ ታቦት ብትሰዱ የበደል መሥዋዕትን መልሱለት እንጂ ባዶውን አትስደዱት፣ የዚያን ጊዜም ትፈወሳላችሁ፣ እጁም ከእናንተ አለመራቁ ስለምን እንደሆነ ታውቃላችሁ
አሉ። እነርሱም ስለ በደል መስዋዕት የምንመልስለት ምንድን ነው? አሉ። እነርሱም እንዲህ አሉ፣ እናንተና አለቆቻችሁ ያገኘች መቅሰፍት አንዲት ናትና እንደ ፍልስጥኤማውያን አለቆች ቁጥር 5 የወርቅ ባጮች 5 የወርቅ አይጦች አቅርቡ። የባጮቻችሁንም ምሳሌ ምድራችሁንም የሚያጠፋትን የአይጦችን ምሳሌ አድርጋችሁ ለእስራኤል አምላክ ክብር ስጡ። እጁን ከእናንተና ከአማልክቶቻችሁ ከምድራችሁም ምናልባት ያቀልል ይሆናል። ግብፃውያንና ፈርዖንም ልባቸውን እንዳጸኑ ልባችሁን ለምን ታጸናላችሁ? እግዚአብሔር ኃይሉን ካደረገባቸው በኋላ ያወጣቸው አይደሉምን? እነርሱም አልሄዱምን? አሁንስ ወስዳችሁ አንዲት ሰረገላ ስሩ። የሚያጠቡም ቀንበር ያልተጫነባቸውን 2 ላሞች በሰረገላ ጥመዷቸው፣ እንቦሶቻቸውንም ለይታችሁ ወደ ቤት መልሷቸው። የእግዚአብሔርም ታቦት ወስዳችሁ በሰረገላው ላይ አኑሩት። ስለ በደልም መሥዋዕት ያቀረባችሁትን የወርቁን ዕቃ በሳጥን ውስጥ አድርጋችሁ በታቦቱ አጠገብ አኑሩት። ይሄድም ዘንድ ስደዱት። ተመልከቱም፣ በድንበሩም መንገድ ወደ ቤተሳሚስ ቢወጣ ይህ እጅግ ክፉ ነገር ያደረገብን እግዚአብሔር ነው፣ አለዚያም እንዲያው መጥቶብናል እንጂ የመታን የእርሱ እጅ እንዳልሆነ እናውቃለን። ሰዎቹም እንዲሁ አደረጉ። የሚያጠቡትን 2 ላሞች ወሰዱ፣ በሰረገላም ጠመዷቸው፣ እንበሶቻቸውንም በቤት ዘጉባቸው። የእግዚአብሔርንም ታቦት የወርቁ አይጦችና የባጮቻቸው ምሳሌ ያሉበትንም ሳጥን በሰረገላው ላይ ጫኑ። ላሞችም ወደ ቤተ ሳሚስ ወደሚወስደው መንገድ አቅንተው እምቧ እያሉ በጎዳናው ላይ ሄዱ፣ ወደ ቀኝም ወደ ግራም አላሉም። የፍልስጥኤማውያንም አለቆች እስከ ቤተ ሳሚስ ዳርቻ ድረስ በኋላ በኋላቸው ሄዱ ነበር። የቤተ ሳሚስ ሰዎችም በሸለቆ ውስጥ ስንዴ ያጭሉ ነበር። ዓይኖቻቸውንም ከፍ አድርገው ታቦቱን አዩ፣ በማየታቸውም ደስ አላቸው። ሰረገላውም ወደ ቤተ ሳሚሳዊው ወደ ኢያሱ እርሻ መጣ፣ ታላቅም ድንጋይ በነበረበት በዚያ ቆመ። የሰረገላውንም እንጨት ፈልጠው ላሞቹን ለእግዚአብሔር ለሚቃጠል መሥዋዕት አቀረቡ። ለዋውያን የእግዚአብሔርን ታቦት ከእርሱ ጋር የነበረውንም የወርቅ ዕቃ ያለበትን ሳጥን አወረዱ፣ በታላቁም ድንጋይ ላይ አኖሩት። በዚያም ቀን የቤተ ሳሚስ ሰዎች ለእግዚአብሔር የሚቃጠለውን መሥዋዕት አቀረቡ፣ መሥዋዕቱንም ሰዉ። ፍልስጥኤማውያንም 5 አለቆች ባዩት ጊዜ በዚያው ቀን ወደ አስቀሎና ተመለሱ። ፍልስጥኤማውያን ስለ በደል መሥዋዕት ለእግዚአብሔር ያቀረቧቸው የወርቅ ባጮች እነዚህ ናቸው፤ አንዲቱ ላዛጦን፣ አንዲቱም ለጋዛ፣ አንዲቱም ላስቀሎና፣ አንዲቱ ለጌት፣ አንዲቱ ለአቃሮን። የወርቁም አይጦች ቁጥር የፍልስጥኤማውያን አለቆች እንደነበሩት ከተሞች ሁሉ ቁጥር እንዲሁ ነበረ። እነርሱም እስከ ታላቁ ድንጋይ የሚደርሱ ከተሞችና መንደሮች ናቸው። በዚህም ድንጋይ ላይ የእግዚአብሔርን ታቦት አስቀመጡ። ድንጋዩም እስከ ዛሬ ድረስ በቤተ ሳሚሳዊው በኢያሱ እርሻ አለ። ወደ እግዚአብሔርም ታቦት ውስጥ ተመልክተዋልና የቤተ ሳሚስን ሰዎች መታ፣ በሕዝቡም 5000 ሰው 70 ሰዎችም መታ። እግዚአብሔርም ሕዝቡን በታላቅ ግዳይ ስለ መታ ሕዝቡ አለቀሰ። የቤተ ሳሚስም ሰዎች በዚህ ቅዱስ አምላክ በእግዚአብሔር ፊት መቆም ማን ይችላል? ከእኛስ ወጥቶ ወደ ማን ይሄዳል? አሉ። በቅርያታሪምም ወደ ተቀመጡት ሰዎች መልእክተኞች ልከው ፍልስጥኤማውያን የእግዚአብሔርን ታቦት መልሰዋል፣ ወርዳችሁም ወደ እናንተ አውጡት አሉ። ምዕራፍ 7 የቅርያታሪም ሰዎች መጥተው የእግዚአብሔርን ታቦት አወጡ፣ በኮረብታውም ላይ ወዳለው ወደ አሚናዳብ ቤት አገቡት። የእግዚአብሔርንም ታቦት እንዲጠብቅ ልጁን አልዓዛርን ቀደሱት። ታቦቱም
በቅሪያተ አርየም ከተቀመጠ ቀን ጀምሮ ወራቱ ረዘመ። 20 ዓመትም ሆነ። የእስራኤልም ቤት ሁሉ አዝኖ እግዚአብሔርን ተከተለ። ሳሙኤልም የእስራኤልም ቤት ሁሉ በሙሉ ልባችሁ ወደ እግዚአብሔር ከተመለሳችሁ እንግዶችና ማለክትና አስታሮትን ከመካከላችሁ አርቁ። ልባችሁንም ወደ እግዚአብሔር አቅኑ፣ እርሱንም ብቻ አምልኩ። ከፍልስጥኤማውያንም እጅ አድናችኋል ብሎ ተናገራቸው። የእስራኤልም ልጆች በአሊምንና አስታሮትን አራቁ፣ እግዚአብሔርንም ብቻ አመለኩ። ሳሙኤልም እስራኤልን ሁሉ ወደ ምጽጳ ሰብሰቡ፣ ስለ እናንተም ወደ እግዚአብሔር ጸልያለሁ አለ። ወደ ምጽጳም ተሰበሰቡ፣ ውሃም ቀድተው በእግዚአብሔር ፊት አፈሰሱ። በዚያን ቀን ጾሙ፣ በዚያም እግዚአብሔርን በድለናል አሉ። ሳሙኤልም በእስራኤል ልጆች ላይ በምጽጳ ፈረደ። ፍልስጥኤማውያንም የእስራኤል ልጆች ወደ ምጽጳ እንደ ተሰበሰቡ በሰሙ ጊዜ የፍልስጥኤማውያን አለቆች በእስራኤል ላይ ወጡ። የእስራኤልም ልጆች ሰምተው ፍልስጥኤማውያንን ፈሩ። የእስራኤልም ልጆች ሳሙኤልን ከፍልስጥኤማውያን እጅ ያድነን ዘንድ ወደ አምላካችን ወደ እግዚአብሔር ትጸልይልን ዘንድ አትታክት አሉት። ሳሙኤልም አንድ የሚጠባ የበግ ጠቦት ወስዶ ለእግዚአብሔር ፈጽሞ የሚቃጠል መሥዋዕት አድርጎ አቀረበው። ሳሙኤልም ስለ እስራኤል ወደ እግዚአብሔር ጮኸ፣ እግዚአብሔርም ሰማው። ሳሙኤልም የሚቃጠለውን መሥዋዕት ሲያሳርግ ፍልስጥኤማውያን ከእስራኤል ጋር ሊዋጉ ቀረቡ። እግዚአብሔርም በዚያች ቀን በፍልስጥኤማውያን ላይ ታላቅ ነጎድጓድ አንጎደጎደ፣ አስደነገጣቸውም። በእስራኤልም ፊት ድል ተመቱ። የእስራኤልም ሰዎች ከምጽጳ ወጡ፣ ፍልስጥኤማውያንንም አሳደዱ። በቤት ካር ታችም እስኪደርሱ ድረስ መቷቸው። ሳሙኤልም አንድ ድንጋይ ወስዶ በምጽጳና በሼን መካከል አኖረው። ስሙንም እስካሁን ድረስ እግዚአብሔር ረድቶናል ሲል አቤኔዘር ብሎ ጠራው። ፍልስጥኤማውያንም ተዋረዱ። ዳግመኛም ከዚያ ወዲያ ወደ እስራኤል ድንበር አልመጡም። በሳሙኤልም ዕድሜ ሁሉ የእግዚአብሔር እጅ በፍልስጥኤማውያን ላይ ነበረች። ፍልስጥኤማውያንም ከአስቆሎና ጀምሮ እስከ ጌት ድረስ ከእስራኤል የወሰዷቸው ከተሞች ለእስራኤል ተመለሱ። እስራኤልም ድንበሩን ከፍልስጥኤማውያን እጅ አዳነ። በእስራኤልና በአሞራውያን መካከል ዕርቅ ነበረ። ሳሙኤልም በዕድሜ ሁሉ በእስራኤል ላይ ይፈርድ ነበር። በየዓመቱም ወደ ቤቴል፣ ወደ ጌልጌላ፣ ወደ ምጽጳም ይዞር ነበር። በእነዚያም ስፍራዎች ሁሉ በእስራኤል ላይ ይፈርድ ነበር። ቤቱም በዚያ ነበርና ወደ አርማቴም ይመለስ ነበረ። በዚያም በእስራኤል ላይ ይፈርድ ነበር። በዚያም ለእግዚአብሔር መሠዊያ ሠራ። ምዕራፍ 8 እንዲህም ሆነ፣ ሳሙኤል በሸመገለ ጊዜ ልጆቹን በእስራኤል ላይ ፈራጆች አደረጋቸው። የበኩር ልጁ ስም ኢዩኤል፣ የሁለተኛው ስም አብያ ነበረ። እነርሱም በቤርሳቤ ይፈርዱ ነበር። ልጆቹም በመንገዱ አልሄዱም፣ ነገር ግን ረብ ለማግኘት ፈቀቅ አሉ። ግቦም እየተቀበሉ ፍርድን ያጣምሙ ነበር። የእስራኤልም ሽማግሌዎች ሁሉ ተሰብስበው ወደ ሳሙኤል ወደ አርማቴው መጡና፣ እነሆ አንተ ሸምግለሃል፣ ልጆችህም በመንገድህ አይሄዱም። አሁንም እንደ አሕዛብ ሁሉ የሚፈርድልን ንጉሥ አድርግልን አሉት። የሚፈርድልንም ንጉሥ ስጠን ባሉት ጊዜ ነገሩ ሳሙኤልን አስከፋው። ሳሙኤልም ወደ እግዚአብሔር ጸለየ። እግዚአብሔርም ሳሙኤልን አለው፣ በእነርሱ ላይ እንዳልነግሥ እኔን እንጂ አንተን አልናቁምና በሚሉ ነገር ሁሉ የሕዝቡን ቃል ስማ። ከግብፅ ካወጣኋቸው ቀን ጀምሮ እስከ ዛሬ ድረስ እኔን ትተው እንግዶች አማልክት በማምለካቸው እንደ ሠሩት ሥራ ሁሉ እንዲሁ በአንተ ደግሞ ያደርጉብሃል። አሁንም ቃላቸውን ስማ፣ ነገር ግን ጽኑ ምክር መስክርባቸው፣ በእነርሱም ላይ የሚነግሠውን የንጉሡን ወግ ንገራቸው። ሳሙኤልም የእግዚአብሔርን ቃል ሁሉ ንጉሥን ለፈለጉ ሕዝብ ነገራቸው።
እንዲህም አለ፣ በእናንተ ላይ የሚነግሰው የንጉሥ ወግ ይህ ነው። ወንዶች ልጆቻችሁን ወስዶ ሰረገለኞችና ፈረሰኞች ያደርጋቸዋል፣ በሰረገሎችም ፊት ይሮጣሉ። ለራሱም የሻለቆችና የመቶ አለቆች ያደርጋቸዋል። እርሻውንም የሚያርሱ እህሉንም የሚያጭዱ የጦር መሳሪያውንና የሰረገሎቹን ዕቃ የሚሠሩ ይሆናሉ። ሴቶች ልጆቻችሁንም ወስዶ ሽቶ ቀማሚዎችና ወጥ ቤቶች አበዛዎችም ያደርጋቸዋል። ከእርሻችሁና ከወይናችሁም መልካም መልካሙን ወስዶ ለሎሌዎቹ ይሰጣቸዋል። ከዘራችሁትና ከወይናችሁም አስራት ወስዶ ለጃንደረቦቹና ለሎሌዎቹ ይሰጣቸዋል። ሎሌዎቻችሁንና ግረዶቻችሁን ከከብቶቻችሁና ከአህዮቻችሁም መልካም መልካሞቹን ወስዶ ያሰራቸዋል። ከበጎቻችሁና ከፍየሎቻችሁ አስራት ይወስዳል። እናንተም ባሪያዎች ትሆኑታላችሁ። በዚያን ቀን ለእናንተ ከመረጣችሁት ከንጉሣችሁ የተነሣ ትጮኻላችሁ። በዚያን ቀን እግዚአብሔር አልሰማችሁም። ሕዝቡ ግን የሳሙኤልን ነገር ይሰማ ዘንድ እምቢ አለ። እንዲህ አይሁን፣ ነገር ግን ንጉሥ ይሁንልን፣ እኛም ደግሞ እንደ ሕዝብ ሁሉ እንሆናለን። ንጉሣችንም ይፈርድልናል፣ በፊታችንም ወጥቶ ስለ እኛ ይዋጋል አሉት። ሳሙኤልም የሕዝቡን ቃል ሁሉ ሰማ፣ ለእግዚአብሔርም ተናገረ። እግዚአብሔርም ሳሙኤልን ቃላቸውን ስማ፣ ንጉሥም አንግሥላቸው አለው። ሳሙኤልም የእስራኤልን ሰዎች እያንዳንዳችሁ ወደ ከተሞቻችሁ ሂዱ አላቸው። ምዕራፍ 9 ስሙ ቂስ የተባለ አንድ ብንያማዊ ሰው ነበረ። እርሱም የአቢኤል ልጅ የጽሮን ልጅ የበኩራት ልጅ የብንያማዊው የአፌቅ ልጅ ጽኑ ኃያል ሰው ነበረ። ለእርሱም ሳውል የሚባል የተመረጠ መልካም ልጅ ነበረው። ከእስራኤልም ልጆች ከእርሱ ይልቅ መልካም የሆነ ሰው አልነበረም። ከሕዝቡም ሁሉ ይልቅ ከትከሻውና ከዚያም በላይ ቁመቱ ዘለግ ያለ ነበረ። የሳውልም አባት የቂስ አህዮች ጠፍተው ነበረ። ቂስም ልጁ ሳውልን፣ ከብላቴኖቹ አንዱን ወስደ ተነሣ፣ አህዮችንም ለመሻት ሂድ አለው። በተራራማ በኤፍሬም አገርና በሻሊሻ አለፉ፣ አላገኟቸውምም። በሻኢልም ምድርም አለፉ፣ በዚያም አልነበሩም። በብንያምም ምድርም አለፉ፣ አላገኟቸውምም። ወደ ጽሑፍ ምድር በመጡ ጊዜም ሳውል ከእርሱ ጋር የነበረውን ብላቴና፣ አባቴ ስለ አህዮች ማሰብ ትቶ ስለ እኛ እንዳይጨነቅ ና እንመለስ አለው። እርሱም እነሆ አንድ የእግዚአብሔር ሰው በዚች ከተማ አለ፣ እርሱም የተከበረ ሰው ነው፣ የሚናገረውም ሁሉ በእውነት ይፈጸማል። አሁንም ወደዚያ እንሂድ፣ ምናልባት የምንሄድበትን መንገድ ይነግረናል አለው። ሳኦልም ብላቴናውን እነሆ እንሄዳለን፣ ነገር ግን ለእግዚአብሔር ሰው ምን እናመጣለታለን? እንጀራ ከከረጢታችን አልቋልና እጅ መንሻም የለንምና ለእግዚአብሔር ሰው የምናመጣለት ምን አለን አለው። ብላቴናው ደግሞ ለሳኦል መልሶ እነሆ በእጄ የሰቅል ብር ርቡ አለኝ፣ እርሱንም መንገዳችንን እንዲነግረን ለእግዚአብሔር ሰው ሰጣለሁ አለ። ዛሬ ነቢይ የሚባለው ቀድሞ ባለ ራእይ ይባል ነበርና አስቀድሞ በእስራኤል ዘንድ ሰው እግዚአብሔርን ለመጠየቅ ሲሄድ ኑ ወደ ባለ ራእይ እንሂድ ይል ነበር። ሳኦልም ብላቴናውን የተናገርከው ነገር መልካም ነው፣ ና እንሂድ አለውና የእግዚአብሔር ሰው ወዳለበት ከተማ ሄዱ። በከተማይቱም ዳገት በወጡ ጊዜ ቆነጃጅት ውሃውን ሊቀዱ ሲወጡ አገኙና ባለ ራእይ በዚህ አለ ወይ አሏቸው። እነርሱም አዎን፣ እነሆ በፊታችሁ ነው፣ ዛሬ ወደ ከተማይቱ መጥቶአልና ዛሬም ሕዝቡ በኮረብታው ላይ ባለው መስገጃ መሥዋዕት ማቅረብ አለባቸውና ፈጥናችሁ ውጡ። ወደ ከተማይቱም በገባችሁ ጊዜ መሥዋዕቱን
እርሱ የሚባርክ ስለሆነ እርሱ ሳይወጣ ህዝቡ ምንም አይቀምሱምና ከዚያም በኋላ የተጠሩትን ይበላሉና ለመብላት ወደ ኮረብታው መስገጃ ሳይወጣ ታገኙታላችሁ። በዚህም ጊዜ ታገኙታላችሁና አሁን ውጡ አሏቸው። ወደ ከተማይቱም ወጡ። በከተማይቱም ውስጥ በገቡ ጊዜ እነሆ ሳሙኤል ወደ ኮረብታው መስገጃ ለመውጣት ወደ እነርሱ መጣ። ገናም ሳውል ሳይመጣ ከአንድ ቀን በፊት እግዚአብሔር ሳሙኤል እንዲህ ብሎ ገልጦለት ነበር፣ ነገ በዚህ ሰዓት ከብንያም አገር አንድ ሰው እሰድድልሃለሁ፣ ለቅሷቸው ወደ እኔ የደረሰ ሕዝቤን ተመልክቻለሁና ለሕዝቤ ለእስራኤል አለቃ ይሆን ዘንድ ትቀባዋለህ፣ ከፍልስጥኤማውያንም እጅ ሕዝቤን ያድናል። ሳሙኤልም ሳኦልም ባየ ጊዜ እግዚአብሔር ያ የነገርኩ ሰው እነሆ እርሱም በሕዝቤ ላይ ይሰለጥናል አለው። ሳኦልም በበሩ ወደ ሳሙኤል ቀርቦ የባለ ራእዩ ቤት ወዴት እንደሆነ እባክህ ንገረኝ አለው። ሳሙኤልም መልሶ ሳኦልን፣ ባለ ራእዩ እኔ ነኝ፣ ዛሬም ከእኔ ጋር ትበላላችሁና በፊቴ ወደ ኮረብታው መስገጃ ውጡ፣ ነገም አሰናብትሃለሁ፣ በልብህም ያለውን ሁሉ ነግርሃለሁ። ከሦስት ቀንም በፊት የጠፉ አህዮችህ ተገኝተዋልና ልብን አትጣልባቸው። የእስራኤል ምኞት ለማን ነው? ለአንተና ለአባት ቤት አይደለምን? አለው። ሳኦልም መልሶ እኔ ከእስራኤል ነገዶች ከሚያንስ ወገን የሆንክ ብንያማዊ አይደለሁምን? ወገኔስ ከብንያም ነገድ ወገኖቹ ሁሉ የሚያንስ አይደለምን? እንዲህስ ያለውን ነገር ለምን ነገርከኝ? አለ። ሳሙኤልም ሳኦልንና ብላቴናውን ወስዶ ወደ አዳራሽ አገባቸው። በመርፈቂያውም ራስ አስቀመጣቸው። የተጠሩትም 30 ሰዎች ያህል ነበሩ። ሳሙኤልም ወጥቤቱን ባንተ ዘንድ አኑረው፣ ብዬ ሰጠውህን ድል ፈንታ አምጣ አለው። ወጥቤቱም ጭኑንና በእርሱ ላይ የነበሩን አምጥቶ በሳኦል ፊት አኖረው። ሳሙኤልም ሕዝቡን ከጠራው ጀምሮ እስከ ተወሰነ ጊዜ ድረስ ለአንተ ተጠብቋልና እነሆ የተቀመጠልህን በፊትህ አኑረህ ብለው አለ። በዚያን ቀን ሳኦል ከሳሙኤል ጋር በላ። ከኮረብታውም መስገጃ ወደ ከተማይቱ ወረዱ። ሳሙኤልም ለሳኦል በሰገነቱ ላይ መኝታ አዘጋጀለት፣ እርሱም ተኛ። ማልዶም ተነሱ። በነጋም ጊዜ ሳሙኤል ሳኦልን ከሰገነቱ ላይ ጠርቶ ተነሳና አላሰናብትህ አለው። ሳኦልም ተነሳ። እርሱና ሳሙኤልም ሁለቱ ወደ ሜዳ ወጡ። እነርሱም በከተማይቱ ዳር ሲወርዱ ሳሙኤል ሳኦልን፣ ብላቴናውን ወደ ፊታችን እንዲያልፍ ዘዘው፣ አንተ ግን የእግዚአብሔርን ቃል አሰማ ዘንድ በዚህ ቁም አለው። ብላቴናውም አለፈ። ምዕራፍ 10 ሳሙኤልም የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰው፣ ሳመውም፣ እንዲህም አለው፦ በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል። የእግዚአብሔርንም ሕዝብ ትገዛለህ፣ በዙሪያውም ካሉ ጠላቶቻቸው እጅ ታድናቸዋለህ። ዛሬ ከእኔ በተለየ ጊዜ በብንያም ዳርቻ በጼልጻ አገር ባለው በራሔል መቃብር አጠገብ ሁለት ሰዎች ታገኛለህ። እነርሱም ልትሻቸው ሄደህ የነበርህላቸው አህዮች ተገኝተዋል። እነሆም አባትህ ስለ አህዮች ማሰብ ትቶ የልጄን ነገር እንዴት አድርጋለሁ እያለ ስለ አንተ ይጨነቃል ይሉሃል። ከዚያም ደግሞ ወደ ፊት ትሄዳለህ፣ ወደ ታቦር ወደ ትልቁ ዛፍ ትደርሳለህ። በዚያም ሦስት ሰዎች፣ አንዱ ሦስት የፍየል ጠቦቶች፣ ሁለተኛውም ሦስት ዳቦ፣ ሦስተኛውም የወይን ጠጅ አቁማዳ ይዞ ወደ እግዚአብሔር ወደ ቤቴል ሲወጡ ያገኙሃል። ሰላምታም ይሰጡሃል፣ ሁለቱም ዳቦ ይሰጡሃል፣ ከእጃቸውም ትቀበላለህ። ከዚያም በኋላ የፍልስጥኤማውያን ጭፍራ ወዳለበት ወደ እግዚአብሔር ኮረብታ ትመጣለህ። ወደዚያም ወደ ከተማይቱ በደረስ ጊዜ በገናና ከበሮ እምቢልታና መሰንቆ ይዘው ትንቢት እየተናገሩ
ከኮረብታው መስገጃ የሚወርዱ የነቢያት ጉባኤ ያገኙሃል። የእግዚአብሔርን መንፈስ በኃይል ይወርድብሃል። ከእነርሱም ጋር ትንቢት ትናገራለህ፣ እንደ ሌላ ሰውም ሆነ ትለወጣለህ። እነዚህም ምልክቶች በደረሱ ጊዜ እግዚአብሔር ካንተ ጋር ነውና እጅህ የምታገኘውን ሁሉ አድርግ። በፊቴም ወደ ገልገላ ትወርዳለህ። እኔም እነሆ የሚቃጠለውን መሥዋዕት አቀርብ ዘንድ የደህንነትንም መሥዋዕት እሰዋ ዘንድ ወደ አንተ ወርዳለሁ። እኔ ወደ አንተ እስክመጣና የምታደርገውን እስክነግር ድረስ 7 ቀን ትቆያለህ። ከሳሙኤልም ዘንድ ለመሄድ ፊቱን በመለሰ ጊዜ እግዚአብሔር ሌላ ልብ ለወጠለት። በዚያም ቀን እነዚህ ምልክቶች ሁሉ ደረሱለት። ወደዚያም ኮረብታ በደረሰ ጊዜ እነሆ የነቢያት ጉባኤ ያገኙት፣ የእግዚአብሔር መንፈስ በኃይል ወረደበት፣ በመካከላቸውም ትንቢት ተናገረ። ቀድሞም የሚያውቁት ሁሉ ከነቢያት ጋር ትንቢት ሲናገር ባዩት ጊዜ ሕዝቡ እርስ በርሳቸው የቂስ ልጅ ያገኘው ምንድን ነው? በውኑ ሳውል ከነቢያት ወገን ነውን? ተባባሉ። ከዚያም ስፍራ ያለ አንድ ሰው ከአባታቸውስ ማን ነው? ከዚያም ስፍራ ያለ አንድ ሰው አባታቸውስ ማን ነው ብሎ መለሰ። ስለዚህም ሳውል ደግሞ ከነቢያት ወገን ነውን የሚል ምሳሌም ሆነ። ትንቢትም መናገሩንም በፈጸመ ጊዜ ወደ ኮረብታው መስገጃ መጣ። አጎቱም ሳውልንና ብላቴናውን ወዴት ሄዳችሁ ኖሯል አላቸው። እርሱም አህዮችን ልንሻ ሄደን ነበር፣ ባጣናቸውም ጊዜ ወደ ሳሙኤል መጣን አለ። የሳኦልም አጎት ሳሙኤል የነገረህን እባክህ ንገረኝ አለው። ሳኦልም አጎቱን አህዮች እንደተገኙ ገለጠልን አለው። ነገር ግን ሳሙኤል የነገረውን የመንግሥትን ነገር አላወራለትም። ሳሙኤልም ሕዝቡን ወደ እግዚአብሔር ወደ ምጽጳ ጠራ። የእስራኤልም ልጆች የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እስራኤልን ከግብፅ አወጣው፣ ከግብፃውያንም እጅ ከሚያስጨንቋችሁም ነገሥታት ሁሉ እጅ አዳንኋችሁ። ዛሬ ግን ከመከራችሁና ከጭንቀታችሁ ሁሉ ያዳናችሁን አምላካችሁን ንቃችሁ እንዲህ አይሁን፣ ነገር ግን ንጉሥ አንግሥልን አላችሁት። አሁንም በየነገዳችሁና በየወገናችሁ ወደ እግዚአብሔር ፊት ቅረቡ አላቸው። ሳሙኤልም የእስራኤልን ነገዶች ሁሉ አቀረበ። ዕጣውንም በብንያም ነገድ ላይ አወደቀ። የብንያምንም ነገድ በየወገናቸው አቀረበ። ዕጣውም በማጥሪ ወገን ላይ አወደቀ። የማጥሪንም ወገን በየሰው አቀረበ። ዕጣውም በቂስ ልጅ በእሳውን ላይ አወደቀ። ፈለጉትም አላገኙትምም። ከእግዚአብሔርም ገና ወደዚህ የሚመጣ ሰው አለን ብለው ደግሞ ጠየቁት። እግዚአብሔርም እነሆ በዕቃ መካከል ተሸሽጓል ብሎ መለሰ። እነርሱም ሮጠው ከዚያ መጡት። እርሱም በሕዝቡ መካከል ቆመ። ከሕዝቡ ሁሉ ይልቅ ከትከሻው ወደ ላይ ከፍ ያለ ቁመተ ረጅም ነበረ። ሳሙኤልም ከሕዝቡ ሁሉ እርሱን የሚመስል እንደሌለ እግዚአብሔር የመረጠውን ታያላችሁን አላቸው። ሕዝቡም ሁሉ ንጉሡ ያው ይሁን እያሉ እልልታ አደረጉ። ሳሙኤልም የመንግሥቱን ወግ ነገረ፣ በመጽሐፍም ጻፈው፣ በእግዚአብሔርም ፊት አኖረው። ሳሙኤልም ሕዝቡን ሁሉ ወደ የቤታቸው አሰናበታቸው። ሳውልም ወደ ቤቱ ወደ ጊብአ ሄደ። እግዚአብሔርም ልባቸውን የነካ ኃያላን ከእነርሱ ጋር ሄዱ። ምናምንቴዎች ሰዎች ግን ይህ ሰው እንዴት ያድነናል ብለው ናቁት፣ እጅ መንሻም አላመጡለትም። ምዕራፍ 11 እንዲህም ሆነ፣ ከአንድ ወር በኋላ አሞናዊው ናዖስ ወጣ፣ በኢያቢስ ገለዓድም ሰፈረ። የኢያቢስም ሰዎች ሁሉ ቃል ኪዳን አድርግልን፣ እኛም እንገዛልሃለን አሉት። አሞናዊው ናዖስ ቀኝ ዓይናችሁን ሁሉ ለማውጣት ቃል ኪዳን አደርግላችኋለሁ፣ በእስራኤልም ሁሉ ላይ ስድብ አደርጋለሁ አላቸው። የኢያቢስም ሽማግሌዎች ወደ እስራኤል አገር ሁሉ መልእክተኞችን እንድንልክ 7 ቀን ቆይልን፣ ከዚያም በኋላ የሚያድነን ባይኖር ወደ አንተ እንመጣለን አሉት።
ملكتونيوچوم سالو دالبت ود گيب امتاو ين نگر بزو جورو تناگرو حزوم هولدرم صاچون كف ادرگو الکسو نهم ساول بريوچون تکتلو كرشو متا ساميلم حزو يميالكس من هونو نو الا يابياوس مسوچ نگرون نگروت ينلم نگر بسما گزي بساول لا اگزابير منفس بايل ورده ቁጣም ጅግነደደ ጥምዱንም በሪዎች ወስዶ ቆራረጣቸው ወደ እስራኤልም ዳርቻ ሁሉ በመልክተኞቹ እጅ ሰደደና ሳውልና ሳሙኤልን ተከትሎ የማይወጣ ሁሉ በበሪዎቹ እንዲሁ ይደረጋለ ድንጋጤም በሕዝቡ ላይ ከእግዚአብሔር ዘንድ ወደቀ እንደ አንድ ሰው መሆነው ወጡ በቤሴቅም ቆጠራቸው የእስራኤልም ልጆች 300 ሺህ የይሁዳም ሰዎች 30 ሺህ ነበሩ የመጡትን መልእክተኞች የኢያቢስ ገላአድን ሰዎች ነገ ፀሐይ በተኩሰ ጊዜ ማለዳ ይሆንላቸዋል በሏቸው አሏቸው መልእክተኞችም መጥተው ለኢያቢስ ሰዎች ነገሩ ደስም አላቸው የኢያቢስም ሰዎች ነገ እንወጣላቸዋለን ደስ የሚያሰኛችሁንም አድርጉብን አሉ በነጋውም ሳውል ሕዝቡን በሶስት ወገን አደረጋቸው ወገግም ባለ ጊዜ ወደ ሰፈሩ መካከል ገቡ ቀትርም እስኪሆን ድረስ አሞናውያንን መቱ የቀሩትም ተበተኑ ሁለትም ባንድ ላይ ሆነው አልቀሩላቸውም ሕዝቡም ሳሙኤልን ሳውል አይንገስብን ያሉን ለማን ናቸው አውጧቸውና እንግደላቸው አሉት ሳውልም ዛሬ እግዚአብሔር ለእስራኤል ማዳን አድርጓልና ዛሬ አንድ ሰው አይሞትም አለ ሳሙኤልም ሕዝቡን ኑ ወደ ግልጌላ እንሂድ በዚያም መንግስቱን እናድሳላቸው ህዝቡም ሁሉ ወደ ግልጌላ ሄዱ በዚያም ሳውል በእግዚአብሔር ፊት በግልጌላ አነገሱት በዚያም በእግዚአብሔር ፊት የደህንነት መስዋዕት አቀረቡ በዚያም ሳውልና የእስራኤል ሰዎች ሁሉ ታላቅ ደስታ አደረጉ ምዕራፍ 12 ሳሙኤልም እስራኤልን ሁሉ አለ የነገራችሁኝን ሁሉ ሰምቼ አንግሼላችኋለሁ አሁንም እነሆ ንጉሡ በፊታችሁ ይሄዳል እኔም አርጅቻለሁ ሸምግያለሁም እነሆ ልጆቼ ከእናንተ ጋር ናቸው እኔም ከሕፃንነቴ ጀምሬ እስከ ዛሬ ድረስ በፊታችሁ ሄድሁ እነሆኝ በእግዚአብሔርና እርሱ በቀባው ፊት መስክሩብኝ የማንን በሬ ወሰድሁ የማንን አህያ ወሰድሁ ማንንስ ሸነገልሁ በማንስ ላይ ግፍ አደረግሁ ዓይኖቼንስ ለማሳወር ከማን እጅ ግቦ ተቀበልሁ እኔም መልስላችኋለሁ እነርሱም አልሸነገልከንም ግፍም አላደረክብንም ከሰው እጅ ምንም አልወሰድህም አሉ እርሱም በጄ ምንም እንዳላገኛችሁ እግዚአብሔርና እርሱ የቀባው ዛሬ በእናንተ ላይ ምስክሮች ናቸው አላቸው እነርሱም ምስክር ነው አሉ ሳሙኤልም ሕዝቡን አለ ሙሴንና አሮንን ያላቀ አባቶቻችሁንም ከግብጽ ምድር ያወጣ እግዚአብሔር ነው አሁንም እግዚአብሔር ለእናንተና ለአባቶቻችሁ ስላደረገው ጽድቅ ሁሉ በእግዚአብሔር ፊት ማግታችሁ ዘንድ በዚህ ቁሙ ያዕቆብና ልጆቹ ወደ ግብጽ በገቡ ጊዜ ግብጻውያን አስጨነቋቸው አባቶቻችሁም ወደ እግዚአብሔር ጮሁ እግዚአብሔርም ሙሴንና አሮንን ላከ አባቶቻችሁንም ከግብጽ አውጥተው በዚያ ቦታ ኖሯቸው አምላካቸውንም እግዚአብሔርን ረሱ ለአሶር ሳዊትም ማለቃ ለሲሳራ እጅ ለፍልስጤማውያንም እጅ ለሞአብም ንጉሥ እጅ አሳለፉ ሰጣቸው ከእነርሱም ጋር ተዋጉ እነርሱም እግዚአብሔርን ትተን በአይምንና አስታሮትን በማምለካችን በድለናል አሁንም ከጠላቶቻችን እጅ አድነን እናመልክህም አለን ብለው ወደ እግዚአብሔር ጮሁ እግዚአብሔርም ይሩባልን ባርቅንም ዩፍታሄንም ሳሙኤልንም ላከ በዙሪያችሁም ካሉ ከጠላቶቻችሁ እጅ አዳናችሁ ተዘለላችሁም ተቀመጣችሁ
የአሞንም ልጆች ንጉሥ ናኦስ እንደመጣባችሁ ባያችሁ ጊዜ አምላካችሁ እግዚአብሔር ንጉሣችሁ ሳለ እንዲህ አይሁን፣ ነገር ግን ንጉሥ ይንገሥልን አላችሁኝ። አሁንም የመረጣችሁትንና የፈለጋችሁትን ንጉሥ እዩ። እነሆም እግዚአብሔር ንጉሥ አደረገላችሁ። እግዚአብሔርን ብትፈሩ ብታመልኩትም ቃሉንም ብትሰሙ በእግዚአብሔርም ትእዛዝ ላይ ባታምፁ እናንተና በእናንተ ላይ የነገሠው ንጉሥ አምላካችሁን እግዚአብሔርን ብትከተሉ መልካም ይሆንላችኋል። ነገር ግን የእግዚአብሔርን ቃል ባትሰሙ በእግዚአብሔርም ትእዛዝ ላይ ብታምፁ በእናንተና በንጉሣችሁ ላይ የእግዚአብሔር እጅ ትሆናለች። አሁንም ቁሙ፣ እግዚአብሔርም በዓይናችሁ ፊት በሚያደርገው ወደዚህ ታላቅ ነገር ተመልከቱ። የስንዴ መከር ዛሬ አይደለምን? ወደ እግዚአብሔር እጮኻለሁ፣ እሱም ነጎድጓድና ዝናብ ይልካል። እናንተም ንጉሥ በመለመናችሁ በእግዚአብሔር ፊት ያደረጋችሁት ክፋት ታላቅ እንደሆነ ታውቃላችሁ፣ ታያላችሁም። ሳሙኤልም ወደ እግዚአብሔር ጮኸ፣ እግዚአብሔርም በዚያ ቀን ነጎድጓድና ዝናብ ላከ። ሕዝቡም ሁሉ እግዚአብሔርና ሳሙኤልን እጅግ ፈሯቸው። ሕዝቡም ሁሉ ሳሙኤልን ንጉሥ በመለመናችን በኃጢአታችን ሁሉ ላይ ይህን ክፋት ጨምረናልና እንዳንሞት ስለ ባሪያዎች ወደ አምላክ ወደ እግዚአብሔር ጸልይ አሉት። ሳሙኤልም ሕዝቡን አለ፣ አትፍሩ፣ በእውነት ይህንን ክፋት ሁሉ አደረጋችሁ። ነገር ግን እግዚአብሔርን በፍጹም ልባችሁ አምልኩት እንጂ እግዚአብሔርን ከመከተል ፈቀቅ አትበሉ፣ ምናምንቴ ነውና። የማይረባና የማያድን ከንቱ ነገር ለመከተል ፈቀቅ አትበሉ፣ እግዚአብሔር ለእርሱ ሕዝብ ያደረጋችሁ ዘንድ ወዷልና። እግዚአብሔር ስለ ታላቅ ስሙ ሕዝቡን አይተውም፣ ደግሞ መልካሙንና ቅኑን መንገድ አስተምራችኋለሁ እንጂ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከኔ ይራቅ። ብቻ እግዚአብሔርን ፍሩ፣ ያደረገላችሁንም ታላቅ ነገር አይታችኋልና በፍጹም ልባችሁ በእውነት አምልኩት። ነገር ግን ክፉ ብትሰሩ እናንተም ንጉሣችሁም ትጠፋላችሁ። ምዕራፍ 13 ሳኦልም እስራኤል ላይ 2 ዓመት ከነገሠ በኋላ ሳኦል 3000 ሰዎች ከእስራኤል መረጠ። 2000 በማክስማና በቤቴል ተራራ ከሳኦል ጋር ነበሩ። 1000 በምንያም ጊብያ ከዮናታንም ጋር ነበሩ። የቀረውን ሕዝብ እያንዳንዱን ወደ ድንኳኑ አሰናበተ። ዮናታንም በናሲ ውስጥ የነበረውን የፍልስጥኤማውያን ጭፍራ መታ። ፍልስጥኤማውያንም ያን ሰሙ። ሳኦልም ዕብራውያን ይስሙ ብሎ በአገሩ ሁሉ ቀንደ መለከት ነፋ። እስራኤልም ሁሉ ሳኦል የፍልስጥኤማውያንን ጭፍራ እንደመታ ደግሞም እስራኤል በፍልስጥኤማውያን ዘንድ እንደተጸየፉ ሰሙ። ሕዝቡም ሳኦልን ለመከተል ወደ ግልግላ ተሰበሰቡ። ፍልስጥኤማውያንም ከእስራኤል ጋር ለመዋጋት ተሰበሰቡ። 30,000 ሰረገሎች፣ 6,000 ፈረሰኞች፣ በባሕርም ዳር እንዳለ አሸዋ ብዙ ሕዝብ ነበሩ። ወጥተውም በቤተ አዊን በምሥራቅ በኩል በማክማስ ሰፈሩ። ሕዝቡም ተጨንቀው ነበርና የእስራኤል ሰዎች በጭንቀት እንዳሉ ባዩ ጊዜ ሕዝቡ በዋሻና በእሾህ ቁጥቋጦ በገደልና በግንብ በጉድጓድም ውስጥ ተሸሸጉ። ከዕብራውያንም ዮርዳኖስን ተሻግረው ወደ ጋድና ወደ ገለዓድ ምድር ሄዱ። ሳኦል ግን ገና በገልጌላ ነበረ። ሕዝቡም ሁሉ ተንቀጥቅጠው ተከተሉት። ሳኦልም ሳሙኤል እንደ ቀጠረው ጊዜ 7 ቀን ቆየ። ሳሙኤል ግን ወደ ገልጌላ አልመጣም። ሕዝቡም ከእርሱ ተለይተው ተበታተኑ። ሳኦልም የሚቃጠለውን መሥዋዕትና የደኅንነት መሥዋዕት አምጡልኝ አለ። የሚቃጠለውንም መሥዋዕት አሳረገ። የሚቃጠለውንም መሥዋዕት ማሳረግ በፈጸመ ጊዜ እነሆ ሳሙኤል መጣ። ሳኦልም እንዲመርቀው ሊገናኘው መጣ። ሳሙኤልም ያደረግከው ምንድን ነው አለ።
ሳኦልም ህዝቡ ከኔ ተለይተው እንደ ተበታተኑ አንተም በቀጠሮ እንዳልመጣ ፍልስጥኤማውያንም ወደ ማክስማስ እንደ ተሰበሰቡ አየሁ። ስለዚህ ፍልስጥኤማውያን አሁን ወደ ጌልጌላ ይወርዱብኛል። እኔም የእግዚአብሔርን ሞገስ አልለመንሁም አልሁ። ስለዚህም ሳልታገስ የሚቃጠልን መሥዋዕት አሳረብ አለ። ሳሙኤልም ሳኦልን አላበጀህም፣ አምላክህ እግዚአብሔር አዘዘህን ትእዛዝ አልጠበክህም። ዛሬ እግዚአብሔር መንግሥትህን በእስራኤል ላይ ለዘላለም አጽንቶልህ ነበር፣ አሁንም መንግሥትህ አይጸናም። እግዚአብሔር እንደ ልቡ የሆነ ሰው መርጦአል። እግዚአብሔርም ያዘዘህን አልጠበክህምና እግዚአብሔር በሕዝቡ ላይ አለቃ ይሆን ዘንድ አዞታል አለው። ሳሙኤልም ከጌልጌላ ተነስቶ መንገዱን ሄደ። የቀሩትም ሕዝብ ሳኦልን ተከትለው ሰልፈኞቹን ሊገናኙ ሄዱ። ከጌልጌላም ተነስተው ወደ ብንያም ጊብዓ መጡ። ሳኦልም ከእነርሱ ጋር የነበሩትን ሕዝብ ቈጠረ፣ 600 የሚያህሉ ሰዎች ነበሩ። ሳኦልና ልጁ ዮናታንም ከእነርሱም ጋር የነበሩ ሕዝብ በብንያም ጊብዓ ተቀመጡ። ፍልስጥኤማውያንም በማክስማስ ሰፈሩ። ከፍልስጥኤማውያንም ሰፈር ማራኪዎች በሦስት ክፍል ሆነው ወጡ። አንድም ክፍል በኦፍራ መንገድ ወደ ሶጋል ምድር ሄደ። ሁለተኛው ክፍል ወደ ቤት ሆረን መንገድ ዞረ። ሦስተኛውም ክፍል በበረሃው አጠገብ ባለው ወደ ስቦይም ሸለቆ በሚመለከተው በዳርቻ መንገድ ዞረ። ፍልስጥኤማውያንም ዕብራውያን ሰይፍና ጦር እንዳይሰሩ ብለው ነበርና በእስራኤል ምድር ሁሉ ብረተ ሰሪ አልተገኘም። እስራኤልም ሁሉ የማረሻውን ጫፍና ማጭዱን መጥረቢያውንና መቆፈሪያውን ይስል ዘንድ ወደ ፍልስጥኤማውያን ይወርድ ነበር። ለማረሻው ጫፍና ለመቆፈሪያው ዋጋው የስቅል ከሦስት እጅ ሁለቱ እጅ ነበረ። መጥረቢያውንም ለማሳል መውጊያውንም ለማበጀት ዋጋው የስቅል ከሦስት እጅ አንዱ እጅ ነበረ። ስለዚህም በሰልፍ ቀን ሰይፍና ጦር ከሳኦልና ከዮናታን ጋር በነበሩ ሕዝብ ሁሉ እጅ አልተገኘም፣ ብቻ በሳኦልና በልጁ በዮናታን ዘንድ ተገኘ። የፍልስጥኤማውያንም ጭፍራ ወደ ማክስማስ መተላለፊያ ወጡ። የቀረውን ሕዝብ እያንዳንዱን ወደ ድንኳኑ አሰናበተ። ምዕራፍ 14 አንድ ቀንም እንዲህ ሆነ፣ የሳኦል ልጅ ዮናታን ጋሻ ጃግሬውን ና በዚያ በኩል ወዳለው ወደ ፍልስጥኤማውያን ጭፍራ እንለፍ አለው፤ ለአባቱም አልነገረውም። ሳኦልም በመጌዶም ባለው በሮማኑ ዛፍ በታች በጊብዓ ደረጃ ተቀምጦ ነበረ። ከእርሱም ጋር የነበረው ሕዝብ 600 የሚያህል ሰው ነበረ። የኢካቦድ ወንድም የኪጦብ ልጅ የፊንያስ ልጅ የኤሊ ልጅ በሴሎ ለእግዚአብሔር ካህን የሆነ ኤፋድም የለበሰ አኪያ አብሮ ነበረ። ሕዝቡም ዮናታን እንደሄደ አላወቁም። ዮናታንም ወደ ፍልስጥኤማውያን ጭፍራ ሊሻገርበት በወደደ መተላለፊያ መካከል በወዲህ አንድ ሹጣጣ በወዲህ አንድ ሹጣጣ ድንጋዮች ነበሩ። የአንዱም ስም ቦጼ የሁለተኛውም ስም ሴኔ ነበረ። አንዱም ሹጣጣ በማክማስ አንጻር በሰሜን በኩል ሁለተኛውም በጊብዓ አንጻር በደቡብ በኩል የቆሙ ነበሩ። ዮናታንም ጋሻ ጃግሬውን ና ወደ እነዚህ ቁላፋን ጭፍራ እንለፍ፣ በብዙ ወይም በጥቂት ማዳን እግዚአብሔርን አያስቸግረውምና ምናልባት እግዚአብሔር ይሠራልን ይሆናል አለው። ጋሻ ጃግሬውም ልብህ ያሰኘህን ሁሉ አድርግ፣ እነሆ ካንተ ጋር ነኝ፣ እንዳንተ ልብ ሁሉ የኔም ልብ እንዲሁ ነው አለው። ዮናታንም አለ፣ እነሆ ወደ ሰዎች እናልፋለን እንገለጥላቸውም አለን፣ እነርሱም ወደ እናንተ እስክንመጣ ድረስ ቆዩ ቢሉን በስፍራችን እንቆማለን፣ ወደ እነርሱም አንወጣም። ነገር ግን ወደ እኛ ውጡ ቢሉን
እግዚአብሔር በእጃችን አሳልፎ ሰጥቷቸዋልና እንወጣለን። ምልክታችንም ይህ ይሆናል። ሁለታቸውም ለፍልስጥኤማውያን ጭፍራ ተገለጡ። ፍልስጥኤማውያንም እነሆ ዕብራውያን ከተሸሸጉበት ጉድጓድ ይወጣሉ አሉ። የጭፍራው ሰዎችም ዮናታንና ጋሻ ጃግሪያውን ወደ እኛ ውጡ፣ አንድ ነገርም እናሳያችኋለን አሉ። ዮናታንም ጋሻ ጃግሪያውን እግዚአብሔር በእስራኤል እጅ አሳልፎ ሰጥቷችኋልና ተከተለኝ አለው። ዮናታንም በእጁና በእግሩ ወጣ፣ ጋሻ ጃግሪያውም ተከተለው። ፍልስጥኤማውያንም በዮናታን እጅ ወደቁ፣ ጋሻ ጃግሪያውም ተከትሎ ገደላቸው። የዮናታንና የጋሻ ጃግሪያውም የመጀመሪያ ግድያቸው በአንድ ትልም እርሻ መካከል 20 ያህል ሰው ነበረ። በሰፈሩም በእርሻውና በሕዝቡ ሁሉ መካከል ሽብር ነበረ። በሰፈሩ የተቀመጡና ለምርኮ የወጡት ተሸበሩ፣ ምድሩቱም ተናወጠች፣ ከእግዚአብሔርም ዘንድ ታላቅ ሽብር ሆነ። በብንያም ጊብዓ ያሉ የሳኦል ዘበኞችም ተመለከቱ፣ እነሆም ሠራዊቱ ወዲህና ወዲያ እየተራወጡ ተበታተኑ። ሳኦልም ከእነርሱ ጋር የነበሩትን ሕዝብ እስኪ ተቋጠሩ፣ ከእኛ ዘንድ የሄደ ማን እንደሆነ ተመልከቱ አላቸው። በተቋጠሩም ጊዜ እነሆ ዮናታንና ጋሻ ጃግሬው በዚያ አልነበሩም። በዚያም ቀን እኪያ በእስራኤል ልጆች ፊት ኤፋድ ለብሶ ነበርና ሳኦል ኤፋዱን አምጣ አለው። ሳኦል ከካህኑ ጋር ሲነጋገር በፍልስጥኤማውያን ሰፈር ግርግታ እየበዛና እየጠነከረ ሄደ። ሳኦልም ካህኑን እጅህን መልስ አለው። ሳኦልና ከእርሱ ጋር የነበሩት ሕዝብ ሁሉ ተሰብስበው ወደ ውጊያው መጡ። እነሆም እያንዳንዱ ሰው ሰይፍ በባልንጀራው ላይ ነበረ። እጅግም ታላቅ ድንጋጤ ሆነ። ቀድሞ ከፍልስጥኤማውያን ጋር የነበሩት ከእነርሱም ጋር ከሰፈሩ ዙሪያ የወጡት ዕብራውያን ደግሞ ከሳኦልና ከዮናታን ጋር ወደ ነበሩበት እስራኤላውያን ለመሆን ዞሩ። ከእስራኤልም ሰዎች በተራራማ በኤፍሬም አገር የተሸሸጉ ሁሉ ፍልስጥኤማውያንን እንደ ኮበለሉ በሰሙ ጊዜ እነርሱ ደግሞ ሊወጓቸው ተከትለው ገሰገሱ። እግዚአብሔርም በዚያ ቀን እስራኤልን አዳነ። ውጊያውም በቤታውያን በኩል አለፈ። ከሳኦልም ጋር የነበሩ ሕዝብ ሁሉ 10,000 የሚያህሉ ሰዎች ነበሩ። ውጊያውም በተራራማ በኤፍሬም አገር ሁሉ ተበታትኖ ነበረ። የእስራኤልም ሰዎች በዚያ ቀን ተጨነቁ። ሳኦል ጠላቶችን እስክበቀል እስከ ማታ ድረስ መብል የሚበላ ሰው ርጉም ይሁን ብሎ ሕዝቡን አምሏቸው ነበርና ሕዝቡም ሁሉ መብል አልቀመሱም። ሕዝቡም ሁሉ ወደ ዱር ገባ፣ ማርም በምድርም ላይ ነበረ። ሕዝቡም ወደ ዱር በገባ ጊዜ እነሆ የሚፈስ ማር ነበረ። ሕዝቡ መሐላውን ፈርቶ ነበርና ማንም እጁን ወደ አፈር አደረገም። ዮናታን ግን አባቱ ሕዝቡ በማለ ጊዜ አልሰማም ነበረ። እርሱም በእጁ ያለችውን በትር ጫፏን ወደ ወለላው ነከረ፣ እጁንም ወደ አፉ አደረገ፣ ዓይኑም በራ። ከሕዝቡም አንዱ ሰው መልሶ አባተ ዛሬ መብል የሚበላ ሰው ርጉም ይሁን ብሎ ሕዝቡን መሐላ ምሏቸዋል አለው። ሕዝቡም ደከሙ። ዮናታንም አባቴ ምድሪቱን አስቸገረ፣ ከዚህ ማር ጥቂት ብቀምስ ዐይኔ እንደ በራ እዩ፣ ይልቅስ ሕዝቡ ካገኙት ከጠላቶቻቸው ምርኮ በልተው ቢሆን የፍልስጥኤማውያን መመታት ይበልጥ አልነበረምን አለ። በዚያን ቀን ፍልስጥኤማውያንን ከማክማስ እስከ ኤሎን ድረስ መጥቷቸው ሕዝቡም እጅግ ደከሙ። ሕዝቡም ለምርኮ ሳሱ፣ በጎችን በሬዎችንም ጥጆችንም ወስደው በምድር ላይ አረዱ። ሕዝቡም ከደሙ ጋር በሉ። ለሳኦልም እነሆ ሕዝቡ ከደሙ ጋር በመብላታቸው እግዚአብሔርን በደሉ ብለው ነገሩት። ሳኦልም እጅግ ተላለፋቸው፣ አሁንም ትልቅ ድንጋይ አንከባላችሁ አቅርቡልኝ አላቸው። ሳኦልም በሕዝቡ መካከል እየዞራችሁ እያንዳንዱ ሰው በሬውንና በጉን ወደ እኔ ያቅርብ፣ በዚያም ረዱና ብሉ፣ ከደሙ ጋር በመብላታችሁ እግዚአብሔርን አትበድሉ በሏቸው አለ። እያንዳንዱም ሰው ሁሉ በእጁ ያለውን በሬውን በዚያች ሌሊት አቀረበ፣ በዚያም አረደው። ሳኦልም ለእግዚአብሔር መሠዊያን ሠራ፣ ይኸውም ለእግዚአብሔር የሠራው መጀመሪያ መሠዊያ ሆነ።
ሳኦልም ፍልስጥኤማውያንን በሌሊት ተከትለን እስኪነጋ ድረስ እንበዝብዛቸው፣ አንድ ሰው እንኳን አናስቀርላቸው አለ። እነርሱም ደስ የሚያሰኘን ሁሉ አድርግ አሉት። ካሁንም ወደ እግዚአብሔር እንቅረብ አለ። ሳኦልም ፍልስጥኤማውያንን ልከተልን? በእስራኤልስ እጅ አሳልፈ ትሰጣቸዋለህን ብሎ እግዚአብሔርን ጠየቀ። በዚያ ቀን ግን አልመለሰለትም። ሳኦልም እናንተ የሕዝቡ አለቆች ሁሉ ወደዚህ ቅረቡ፣ ዛሬ ይህ ኃጢአት በምን እንደሆነ ወቁ። ተመልከቱም እስራኤልን የሚያድን ሕያው እግዚአብሔርን ኃጢአቱ በልጄ በዮናታን ቢሆን ፈጽሞ ይሞታል አለ። ከሕዝቡም ሁሉ አንድ የመለሰለት ሰው አልነበረም። እስራኤልም ሁሉ እናንተ በአንድ ወገን ሁኑ፣ እኔና ልጄ ዮናታንም በሌላ ወገን እንሆናለን አለ። ሕዝቡም ሳኦልን ደስ የሚያሰኝን አድርግ አሉት። ሳኦልም የእስራኤልን አምላክ እግዚአብሔርን እውነትን ግለጥ አለው። ሳኦልና ዮናታን ተያዙ፣ ሕዝቡም ነጻ ሆነ። ሳኦልም በእኔና በልጄ በዮናታን መካከል ዕጣ ጣሉ አለ። ዮናታን ተያዘ። ሳኦልም ዮናታንን ያደረግከውን ንገረኝ አለው። ዮናታንም በእጄ ባለው በበትሬ ጫፍ ጥቂት ማር በርግጥ ቀምሻለሁ፣ እነሆኝ እሞታለሁ ብሎ ነገረው። ሳኦልም እግዚአብሔር እንዲህ ያድርግብኝ እንዲህም ይጨምርብኝ፣ ዮናታን ሆይ ፈጽና ትሞታለህ አለ። ሕዝቡም ሳኦልን በውኑ በእስራኤል ዘንድ ታላቅ መድኃኒት ያደረገ ዮናታን ይሞታልን? ይህ አይሁን፣ ዛሬ ከእግዚአብሔር ጋር አድርጎናልና ያው እግዚአብሔርን ከእርሱ ጠጉር አንዲት በምድር ላይ አትወድቅም አሉት። ሕዝቡም እንዳይሞት ዮናታንን አዳነው። ሳኦልም ፍልስጥኤማውያንን ከመከተል ተመለሰ። ፍልስጥኤማውያንም ወደ ስፍራቸው ሄዱ። ሳኦልም መንግሥቱን በእስራኤል ላይ አጸና። በዙሪያው ካሉ ከጠላቶች ሁሉ ጋር ከሞዓብም ከአሞንም ልጆች ከኤዶምያስም ከሱባም ነገሥታት ከፍልስጥኤማውያንም ጋር ይዋጋ ነበር። በየሄደበትም ሁሉ ድል ይነሣ ነበረ። እርሱም ጀግና ነበረ። አማሌቃውያንንም መታ፣ እስራኤልንም ከዘራፊዎች እጅ አዳነ። የሳኦልም ወንዶች ልጆች ዮናታን፣ ዮሱዊ፣ ሜልኪሳ ነበሩ። የሁለቱም ሴቶች ልጆች ስም ይህ ነበረ፤ የታላቂቱ ስም ሜሮብ፣ የታናሺቱም ስም ሜልኮል ነበር። የሳኦልም ሚስት ስም የአኪማስ ልጅ አኪናሆም ነበረ። የሰራዊቱም አለቃ ስም የሳኦል አጎት የኔር ልጅ አቤኔር ነበረ። የሳኦልም አባት ቂስ ነበረ። የአቤኔርም አባት ኔር የአቢኤል ልጅ ነበረ። በሳኦልም ዕድሜ ሁሉ ከፍልስጥኤማውያን ጋር ጽኑ ውጊያ ነበረ። ሳኦልም ጽኑ ወይም ኃያል ሰው ባየ ጊዜ ወደ እርሱ ይሰበስብ ነበር። ምዕራፍ 15 ሳሙኤልም ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ እንድትሆን ቀባ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ። የሠራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ። አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል። ሳኦልም ሕዝቡን ጠርቶ በገልገላ ቈጠራቸው፤ 200,000 እግረኞች ከይሁዳም 10,000 ሰዎች ነበሩ። ሳኦልም ወደ አማሌቅ ከተማ ወጣ፣ በሸለቆም ውስጥ ተደበቀ። ሳኦል ቄኔናውያንን፣ ተነስታችሁ ሂዱ፣ ከግብፅ በወጡ ጊዜ ለእስራኤል ልጆች ቸርነት አድርጋችኋልና ከአማሌቅ ጋር እንዳላጠፋችሁ ከመካከላቸው ውረዱ አላቸው። ቄናውያንም ከአማሌቃውያን መካከል ሄዱ። ሳኦልም አማሌቃውያንን ከኤውላጥ ጀምሮ በግብፅ ፊት እስካለችው እስከ ሱር ድረስ መታቸው። የአማሌቅንም ንጉሥ አጋግን በሕይወቱ ማረከው፣
ሕዝቡንም ሁሉ በሰይፍ ስለት ፈጽሞ አጠፋቸው። ነገር ግን ሳኦልና ሕዝቡ ለአጋግ ለተመረጡትም በጎችና በሬዎች ለሰቡትም ጥጆችና ጠቦቶች ለመልካሞችም ሁሉ ራሩላቸው፣ ፈጽሞም ሊያጠፏቸው አልወደዱም። ነገር ግን ምናምንቴንና የተናቁን ሁሉ ፈጽመው አጠፉት። የእግዚአብሔርም ቃል ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልሰማምና ትእዛዜንም አልፈጸመምና ስላነገሥኩ ተጸጸትኩ ብሎ ወደ ሳሙኤል መጣ። ሳሙኤልም ተቆጣ፣ ሌሊቱንም ሁሉ ወደ እግዚአብሔር ጮኸ። ሳሙኤልም በነጋው ሳኦልን ለመገናኘት ማለደ። ሳኦልም ወደ ቀርሜሎስ መጣ። እነሆም የመታሰቢያ ምንድ ባቆመ ጊዜ ዞሮ አለፈ፣ ወደ ጌልጌላም ወረደ የሚል ወሬ ለሳሙኤል ደረሰለት። ሳሙኤልም ወደ ሳኦል መጣ። ሳኦልም አንተ ለእግዚአብሔር የተባረክ ሁን፣ የእግዚአብሔርን ትእዛዝ ፈጽሜአለሁ አለው። ሳሙኤልም ይህ በጆሮዬ የምሰማው የበጎች ጩኸትና የበሬዎች ግሣት ምንድን ነው አለው። ሳኦልም ሕዝቡ ለአምላክህ ለእግዚአብሔር ይሰዋቸው ዘንድ መልካሞቹን በጎችና በሬዎች አድኗቸዋልና ከአማለቃውያንም አምጥቷቸዋል፣ የቀሩትንም ፈጽሞ አጠፋን አለው። ሳሙኤልም ሳኦልን ቆይ፣ እግዚአብሔር ዛሬ ሌሊት የነገረኝን ልንገርህ አለው። እርሱም ተናገር አለው። ሳሙኤልም አለ፣ በዓይንህ ምንም ታናሽ ብትሆን ለእስራኤል ነገዶች አለቃ አልሆንህምን? እግዚአብሔርም በእስራኤል ላይ ንጉሥ ትሆን ዘንድ ቀባህ። እግዚአብሔርም ሄደህ ኃጢአተኞቹን አማለቃውያንን ፈጽመህ አጥፋቸው፣ እስኪጠፉም ድረስ ውጋቸው ብሎ በመንገድ ላከህ። ለምርኮ ሳስተህ ለምን የእግዚአብሔርን ቃል አልሰማህም? ለምንስ በእግዚአብሔር ፊት ክፉ አደረግህ? ሳኦልም ሳሙኤልን የእግዚአብሔርን ቃል ሰምቻለሁ፣ እግዚአብሔርም በላከኝ መንገድ ሄጃለሁ፣ የአማሌቅን ንጉሥ አጋግን አምጥቻለሁ፣ አማሌቃውያንንም ፈጽሜ አጥፍቻለሁ። ሕዝቡ ግን ለአምላክህ ለእግዚአብሔር በጌልጌላ ይሰዉ ዘንድ ከርሙ የተመረጡት በጎቹንና በሬዎችን ከምርኮው ወሰዱ አለው። ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መሥዋዕት ደስ ይለዋልን? እነሆ መታዘዝ ከመሥዋዕት ማዳመጥም የአውራም በግ ስብ ከማቅረብ ይበልጣል። መታዘዝ ከመሥዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። ዓመፀኝነት እንደ ሟርተኛ ኀጢአት፣ እልከኝነትም ጣዖትንና ተራፊንም እንደ ማምለክ ነው። የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ አለ። ሳኦልም ሳሙኤልን ሕዝቡን ስለ ፈራሁ ቃላቸውንም ስለ ሰማሁ የእግዚአብሔርን ትእዛዝና ያንተን ቃል በመተላለፍ በድያለሁ። አሁንም እባክህ ኀጢአቴን ይቅር በለኝ፣ ለእግዚአብሔርም ሰግድ ዘንድ ከእኔ ጋር ተመለስ አለው። ሳሙኤልም ሳኦልን የእግዚአብሔርን ቃል ንቀሃልና እግዚአብሔርም በእስራኤል ላይ ንጉሥ እንዳትሆን ንቆሃልና ካንተ ጋር አልመለስም አለው። ሳሙኤልም ለሄድ ዞር ባለ ጊዜ ሳኦል የልብሱን ጫፍ ያዘ፣ ተቀደደም። ሳሙኤልም እግዚአብሔር የእስራኤልን መንግሥት ዛሬ ካንተ ቀደዳት፣ ካንተም ለሚሻል ለጎረቤት አሳልፈው ሰጣት። የእስራኤል ኃይል እንደ ሰው የሚጸጸት አይደለምና አይዋሽም አይጸጸትም አለው። እርሱም በድያለሁ፣ አሁን ግን በሕዝቤ ሽማግሌዎች ፊትና በእስራኤል ፊት እባክህ አክብረኝ፣ ለአምላክህ ለእግዚአብሔር ሰግድ ዘንድ ለአምላክህም ለእግዚአብሔር ሰግድ ዘንድ ከእኔ ጋር ተመለስ አለው። ሳሙኤልም ከሳኦል በኋላ ተመለሰ፣ ሳኦልም ለእግዚአብሔር ሰገደ። ሳሙኤልም ከሳኦል በኋላ ተመለሰ፣ ሳኦልም ለእግዚአብሔር ሰገደ። ሳሙኤልም የአማሌቅን ንጉሥ አጋንን አምጡልኝ አለ። አጋግም እየተንቀጠቀጠ ወደ እርሱ መጣ። አጋግም
በውኑ ሞት እንደዚህ መራራ ነውን? አለ። ሳሙኤልም ሰይፍ ሴቶችን ልጆች አልባ እንዳደረጋቸው እንዲሁ እናት በሴቶች መካከል ልጅ አልባ ትሆናለች አለ። ሳሙኤልም አጋግን በእግዚአብሔር ፊት በጌልጌላ ቆራረጠው። ሳሙኤልም ወደ አርማቴም ሄደ፣ ሳኦልም ወደ ቤቱ ወደ ጊብአ ወጣ። ሳሙኤልም እስከ ሞተበት ቀን ድረስ ሳኦልን ለማየት ዳግመኛ አልሄደም። ሳሙኤልም ለሳኦል አለቀሰ፣ እግዚአብሔርም በእስራኤል ላይ ሳኦልን ስላነገሠ ተጸጸተ። ምዕራፍ 16 እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግሥ ለናኩት ለሳኦል የምታለቅስለት እስከ መቼ ነው? በቀንድህ ዘይቱን ሞልተህ ሂድ፣ በልጆቹ መካከል ንጉሥ አዘጋጅቻለሁና ወደ እሴይ ወደ ቤቴልሔም እልክሃለሁ አለው። ሳሙኤልም እንዴት እሄዳለሁ? ሳኦል ቢሰማ ይገለኛል አለ። እግዚአብሔርም አንዲት ጊደር ይዘህ ሂድና ለእግዚአብሔር ሰዋ ዘንድ መጣሁ በል። እሴይንም ወደ መሥዋዕቱ ጥራው፣ የምታደርገውንም አስታውቅሃለሁ፣ የምነግርህንም ቅባልኝ አለው። ሳሙኤልም እግዚአብሔር የተናገረውን አደረገ፣ ወደ ቤተልሔም መጣ። የአገሩም ሽማግሌዎች የተንቀጠቀጡ ሊገናኙት መጡና የመጣኸው ለደህንነት ነውን? አሉት። እርሱም ለደህንነት ነው፣ ለእግዚአብሔር ሰዋ ዘንድ መጣው። ቅዱሳን ሁኑ፣ ከእኔም ጋር ወደ መሥዋዕቱ ኑ አለ። እሴንና ልጆቹንም ቀደሳቸው፣ ወደ መሥዋዕቱም ጠራቸው። እንዲህም ሆነ በመጡ ጊዜ ወደ ኤልያብ ተመልክቶ በእውነት እግዚአብሔር የሚቀባው በፊቱ ነው አለ። እግዚአብሔር ግን ሳሙኤልን ፊቱን የቁመቱንም ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት፣ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። እሴይም አሚናዳብን ጠርቶ በሳሙኤል ፊት አሳለፈው። እርሱም ይህንን ደግሞ እግዚአብሔር አልመረጠውም አለ። እሴይም ሳማን አሳለፈው። እርሱም ይህንን ደግሞ እግዚአብሔር አልመረጠውም አለ። እሴይም ከልጆቹ ሰባቱን በሳሙኤል ፊት አሳለፋቸው። ሳሙኤልም እሴይን እግዚአብሔር እነዚህን አልመረጠም አለው። ሳሙኤልም እሴይን የቀረ ሌላ ልጅ አለህን አለው። እርሱም ታናሹ ገና ቀርቷል፣ እነሆም በጎችን ይጠብቃል አለ። ሳሙኤልም እሴይን እርሱ እስኪመጣ ድረስ አንረፍቅምና ልካ አስመጣው አለው። ልኮም አስመጣው። እርሱም ቀይ፣ ዓይኑም የተዋበ መልኩም ያማረ ነበረ። እግዚአብሔርም ይህ ነውና ተነስተ ቅባው አለ። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔርም መንፈስ ከዚያን ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ አርማቴም ሄደ። የእግዚአብሔርም መንፈስ ከሳኦል ራቀ፣ ክፉም መንፈስ ከእግዚአብሔር ዘንድ አሰቃየው። የሳኦልም ባሪያዎች እነሆ ክፉ መንፈስ ከእግዚአብሔር ዘንድ ያሰቃይሃል፣ በገና መልካም አድርጎ የሚመታ ሰው ይሹ ዘንድ ጌታችን በፊቱ የሚቆሙትን ባሪያዎቹን ይዘዝ፣ ከእግዚአብሔርም ዘንድ ክፉ መንፈስ በሆነብ ጊዜ በእጁ ሲመታ አንተ ደና ትሆናለህ አሉት። ሳኦልም ባሪያዎቹን መልካም አድርጎ በገና መምታት የሚችል ሰው ፈልጋችሁ አምጡልኝ አላቸው። ከብላቴኖቹም አንዱ መልሶ እነሆ መልካም አድርጎ በገና የሚመታ የቤተልሔማዊውን የእሴይ ልጅ አይቻለሁ። እርሱም ጽኑ ኃያል ነው፣ በነገርም ብልህ
መልኩም ያማረ ነው፣ እግዚአብሔርም ከእርሱ ጋር ነው አለ። ሳኦልም ወደ እሴይ መልክተኞች ልኮ ከበጎች ጋር ያለውን ልጅህን ዳዊትን ላክልኝ አለ። እሴይም እንጀራና የወይን ጠጅ አቁማዳ የተጫነ አህያ የፍየልም ጠቦት ወስዶ በልጁ በዳዊት እጅ ወደ ሳኦል ላከ። ዳዊትም ወደ ሳኦል መጣ፣ በፊቱም ቆመ፣ እጅግም ወደደው፣ ለእርሱም ጋሻ ጃግሬው ሆነ። ሳኦልም ወደ እሴይ በዓይኔ ሞገስ አግኝተዋልና ዳዊት በፊቴ እባክህ ይቁም ብሎ ላከ። እንዲህም ሆነ ከእግዚአብሔር ዘንድ ክፉ መንፈስ በሳኦል ላይ በሆነ ጊዜ ዳዊት በገና ይዞ በእጁ ይመታ ነበር። ሳኦልንም ደስ ያሰኘው ያሳርፈውም ነበር፣ ክፉ መንፈስም ከእርሱ ይርቅ ነበር። ምዕራፍ 17 ፍልስጥኤማውያንም ጭፍሮቻቸውን በይሁዳ ባለው በሰኮት አከማቹ። በሰኮትና ባዜቃ መካከል በኤፌስደሚም ሰፈሩ። ሳኦልና የእስራኤል ሰዎች ተከማቹ፣ በኤላ ሸለቆም ሰፈሩ፣ ከፍልስጥኤማውያንም ጋር ሊዋጉ ተሰለፉ። ፍልስጥኤማውያንም በአንድ ወገን በተራራ ላይ ቆመው ነበር፣ እስራኤልም በሌላ ወገን በተራራ ላይ ቆመው ነበር፣ በመካከላቸውም ሸለቆ ነበረ። የፍልስጥኤማውያንም ሰፈር የጌት ሰው ጎልያድ ከፍልስጥኤማውያንም ሰፈር የጌት ሰው ጎልያድ ቁመቱ 6 ክንድ ከስንዝር የሆነ ዋነኛ ጀግና መጣ። በራሱም የናስ ቁር ደፍቶ ነበር፣ ጥሩርም ለብሶ ነበር። የጥሩሩም ሚዛን 5000 ስቅል ናስ ነበረ። በእግሮቹም ላይ የናስ ገምባሌ ነበረ፣ የናስም ጭሬ በትከሻው ላይ ነበረ። የጦሩም የቦ እንደ ሸማኔ መጠቅለያ ነበረ። የጦሩም ሚዛን 600 ስቅል ብረት ነበረ። ጋሻ ጃግሬውም በፊቱ ይሄድ ነበር። እሱም ቆሞ ወደ እስራኤል ጭፍሮች ጮኸ፣ ለሰልፍ ትሰሩ ዘንድ ለምን ወጣችሁ? እኔ ፍልስጥኤማዊ እናንተም የሳኦል ባሪያዎች አይደላችሁምን? ለእናንተ አንድ ሰው ምረጡ፣ ወደ እኔም ይውረድ፣ ከእኔም ጋር ሊዋጋ ቢችል ቢገለኝም ባሪያዎች እንሆናችኋለን። እኔ ግን ባሸንፈው ብገለውም እናንተ ባሪያዎች ትሆናላችሁ፣ ለእኛም ትገዛላችሁ አለ። ፍልስጥኤማዊውም ዛሬ የእስራኤልን ጭፍሮች ተገዳደርኳቸው፣ እንዋጋ ዘንድ አንድ ሰው ስጡኝ አለ። ሳኦልና እስራኤልም ሁሉ እንዲህ የሚላቸውን የፍልስጥኤማዊውን ቃል በሰሙ ጊዜ እጅግ ፈሩ፣ ደነገጡም። ዳዊትም የዚያ የኤፍራታዊው ሰው ልጅ ነበረ። ያም ሰው ከቤተልሔም ይሁዳ ስሙም እሴይ ነበር። 8ም ልጆች ነበሩት። በሳኦልም ዘመን በዕድሜው አርጅቶ ሸምግሎ ነበር። የእሴይም 3ቱ ታላላቆች ልጆቹ ሳኦልን ተከትለው ወደ ሰልፉ ሄደው ነበር። ወደ ሰልፉም የሄዱት የሦስቱ ልጆቹ ስም ይህ ነበረ፤ ታላቁ ኤልያብ፣ 2ኛውም አሚናዳብ፣ 3ኛውም ሳማ ነበረ። ዳዊት የሁሉ ታናሽ ነበረ። 3ቱም ታላላቆች ሳኦልን ተከትለው ነበር። ዳዊትም የአባቱን በጎች ለመጠበቅ ከሳኦል ዘንድ ወደ ቤተልሔም ይመላለስ ነበር። ፍልስጥኤማዊውም ጠዋትና ማታ ይቀርብ 40 ቀን የሚታይ ነበር። እሴይም ልጁን ዳዊትን እንዲህ አለው፣ ከዚህ ከተጠበሰ ውሸት 1 የኢፍ መስፈሪያ፣ እነዚህንም 10 እንጀራዎች ለወንድሞች ውሰድ፣ ወደ ሰፈሩም ወደ ወንድሞች ፈጥነህ አድርሳቸው። ይህንንም 10ሩን አይብ ወደ ሻለቃው ውሰደው፣ የወንድሞችንም ደህንነት ጠይቅ፣ ወሬያቸውንም አምጣልኝ። ሳኦልና እነርሱ የእስራኤል ሰዎች ሁሉ ከፍልስጥኤማውያን ጋር እየተዋጉ በኤላ ሸለቆ ነበሩ። ዳዊትም ማልዶ ተነሣ፣ በጎቹንም ለጠባቂ ተወ፣
እሴህን የሚያዘዘውን ይዞ ሄደ። ጭፍራውም ተሰልፎ ሲወጣ ለሰልፍም ሲጮህ በሰረገሎች ወደ ተከበበው ሰፈር መጣ። እስራኤልና ፍልስጥኤማውያን ፊት ለፊት ተሰልፈው ነበር። ዳዊትም ዕቃውን በጋ ጠባቂው እጅ አኖረው። ወደ ሠራዊቱም ሮጠ፣ የወንድሞቹንም ደህንነት ጠየቀ። እርሱም ሲነጋገራቸው እነሆ ጎልያድ የተባለ ያ ዋነኛ ጀግና ፍልስጥኤማዊ የጌት ሰው ከፍልስጥኤማውያን ጭፍራ መካከል ወጣ፣ የተናገረውንም ቃል ተናገረ። ዳዊትም ሰማ። የእስራኤልም ሰዎች ሁሉ ሰውየውን ባዩ ጊዜ እጅግ ፈርተው ከእርሱ ሸሹ። የእስራኤልም ሰዎች ይህን የወጣውን ሰው አያችሁትን? በእውነት እስራኤልን ሊገዳደር ወጣ። የሚገድለውንም ሰው ንጉሡ እጅግ ባለጠጋ ያደርገዋል፣ ልጁንም ይድርለታል፣ የአባቱንም ቤተሰብ በእስራኤል ዘንድ ከግብር ነጻ ያወጣቸዋል አሉ። ዳዊትም ባጠገቡ ለቆሙት ሰዎች ይህን ፍልስጥኤማዊ ለሚገድል ከእስራኤልም ተግዳሮትን ለሚያርቅ ሰው ምን ይደረግለታል? የሕያውን አምላክ ጭፍሮች የሚገዳደር ይህ ያልተገረዘ ፍልስጥኤማዊ ማን ነው ብሎ ተናገራቸው። ሕዝቡም ለሚገድለው ሰው እንዲህ ይደረግለታል ብለው እንደ ቀድሞ መለሱለት። ታላቅ ወንድሙም ኤልያብ ከሰዎች ጋር ሲነጋገር ሰማ። የኤልያብም ቁጣ በዳዊት ላይ ነዶ ለምን ወደዚህ ወረድህ? እነዚያን ጥቂት በጎች በምድረ በዳ ለማን ተውሃቸው? እኔ ኩራትህንና የልብህን ክፋት አውቃለሁና ሰልፉን ለማየት መጥተሃል አለው። ዳዊትም እኔ ምን አደረጉ? ይህ ታላቅ ነገር አይደለምን? አለ። ዳዊትም ከእርሱ ወደ ሌላ ሰው ዞር አለ፣ እንደዚህም ያለ ነገር ተናገረ። ሕዝቡም እንደ ቀድሞ ያለ ነገር መለሱለት። ዳዊትም የተናገረው ቃል ተሰማ፣ ለሳኦልም ነገሩት፣ ወደ እርሱም አስጠራው። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያ ሄጄ ያንን ፍልስጥኤማዊ እወገዋለሁ አለው። ሳኦልም ዳዊትን አንተ ገና ብላቴና ነህና እርሱም ከብላቴነቱ ጀምሮ ጦረኛ ነውና ይህንን ፍልስጥኤማዊ ለመዋጋት ትሄድ ዘንድ አትችልም አለው። ዳዊትም ሳኦልን አለው እኔ ባሪያ የአባቴን በጎች ስጠብቅ አንበሳና ደብ ይመጣ ነበረ፣ ከመንጋውም ጠቦት ይወስድ ነበር፣ በኋላውም እከተለውና እመታው ነበር፣ ከአፉም አስጥለው ነበር። በተነሳብኝም ጊዜ ጉሮሮውን ይዤ እመታውና እገለው ነበር። እኔ ባሪያ አንበሳና ደብ መታው፣ ይህም ያልተገረዘ ፍልስጥኤማዊ የሕያውን አምላክ ጭፍሮች ተገዳድሯልና ከእነርሱ እንዳንዱ ይሆናል። ዳዊትም ከአንበሳ አለው። ዳዊትም አወለቀ፣ በትሩንም በእጁ ወሰደ፣ ከወንዝም አምስት ድብልብል ድንጋዮችን መረጠ፣ በረኛ ኮረጆውም በኪሱ ከተታቸው፣ ወንጭፍም በእጁ ነበረ። ወደ ፍልስጥኤማዊውም ቀረበ። ፍልስጥኤማዊውም መጥቶ ወደ ዳዊት ቀረበ፣ ጋሻ ጃግሬውም በፊቱ ይሄድ ነበር። ጎልያድም ዳዊትን ትኩር ብሎ አየው፣ ቀይ ብላቴና መልኩ ያማረ ነበርና ናቀው። ፍልስጥኤማዊውም ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝን? አለው። ፍልስጥኤማዊውም በአምላኮቹ ስም ዳዊትን ረገመው። ፍልስጥኤማዊውም ዳዊትን ወደ እኔና ሥጋህንም ለሰማይ ወፎችና ለምድር አራዊት ትሰጣለሁ አለው። ዳዊትም ፍልስጥኤማዊውን አለው አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርኸው በእስራኤል ጭፍሮች አምላክ ስም በሠራዊት ጌታ በእግዚአብሔር ስም እመጣብሃለሁ። እግዚአብሔር ዛሬ አንተን በእጅ አሳልፎ ይሰጣል፣ እመታህም አለው፣ ራስህንም ካንተ አነሳዋለሁ፣ የፍልስጥኤማውያንም ሠራዊት ሬሶች ለሰማይ ወፎችና ለምድር አራዊት ዛሬ እሰጣለሁ። ይኸውም
ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ ይህም ጉባኤ ሁሉ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ነው። ሰልፉ ለእግዚአብሔር ነውና እናንተንም በእጃችን አሳልፎ ይሰጣል። ፍልስጥኤማዊውም ተነስቶ ዳዊትን ሊገናኘ በቀረበ ጊዜ ዳዊት ፍልስጥኤማዊውን ሊገናኘው ወደ ሰልፉ ሮጠ። ዳዊትም እጁን ወደ ኮረጆ አግብቶ አንድ ድንጋይ ወሰደ፣ ወነጨፈውም፣ ፍልስጥኤማዊውንም ግንባሩን መታ፣ ድንጋዩም በግንባሩ ተቀረቀረ፣ እርሱም በምድር ላይ በፊቱ ተደፋ። ዳዊትም ፍልስጥኤማዊውን በወንጭፍና በድንጋይ አሸነፈው፣ እርሱም በምድር ላይ በፊቱ ተደፋ። ዳዊትም ፍልስጥኤማዊውን በወንጭፍና በድንጋይ አሸነፈው፣ ፍልስጥኤማዊውንም መጥቶ ገደለ። በዳዊትም እጅ ሰይፍ አልነበረም። ዳዊትም ሮጦ በፍልስጥኤማዊው ላይ ቆመ፣ ሰይፉንም ይዞ ከሰገባው መዘዘው፣ ገደለውም፣ ራሱንም ቈረጠው። ፍልስጥኤማውያንም ዋናቸው እንደ ሞተ ባዩ ጊዜ ሸሹ። የእስራኤልና የይሁዳ ሰዎች ተነሥተው እልል አሉ። ፍልስጥኤማውያንንም እስከ ጌትና እስከ አስቀሎን አበር ድረስ አሳደዷቸው። ፍልስጥኤማውያንም ከሻዕራይም ጀምሮ እስከ ጌትና እስከ አቃሮን ድረስ በመንገድ ላይ የተመቱት ወደቁ። የእስራኤልም ልጆች ፍልስጥኤማውያንን ከማሳደድ ተመልሰው ሰፈራቸውን በዘበዙ። ዳዊትም የፍልስጥኤማዊውን ራስ ይዞ ወደ ኢየሩሳሌም አመጣው፣ ጋሻ ጦሩን ግን በድንኳን ውስጥ አኖረው። ሳውልም ዳዊትን ወደ ፍልስጥኤማዊው ሲወጣ ባየ ጊዜ ለሠራዊቱ አለቃ ለአቤኔር፣ አቤኔር ሆይ ይህ ብላቴና የማን ልጅ ነው? አለው። አቤኔርም ንጉሥ ሆይ በሕያው ነፍስ እምላለሁ አላውቅም አለ። ንጉሡም ይህ ብላቴና የማን ልጅ እንደሆነ አንተ ጠይቅ አለ። ዳዊትም ፍልስጥኤማዊውን ገሎ በተመለሰ ጊዜ አቤኔር ወሰደው፣ ወደ ሳኦልም ፊት አመጣው፣ የፍልስጥኤማዊውንም ራስ በእጁ ይዞ ነበር። ሳኦልም አንተ ብላቴና የማን ልጅ ነህ? ዳዊትም እኔ የቤተልሔሙ የባሪያህ የእሴይ ልጅ ነኝ ብሎ መለሰ። ምዕራፍ 18 ዳዊትም ለሳኦል መናገሩን በፈጸመ ጊዜ የዮናታን ነፍስ በዳዊት ነፍስ ታሰረች፣ ዮናታንም እንደ ነፍስ ወደደው። ወደ አባቱም ቤት ይመልሰው ዘንድ አልተወውም። ዮናታንም እንደ ነፍሱ ስለወደደው ከዳዊት ጋር ቃል ኪዳን አደረገ። ዮናታንም የለበሰውን ካባ አውልቆ እርሱንና ልብሱን ሰይፉንም ቀስቱንም መታጠቂያውንም ለዳዊት ሸለመው። ዳዊትም ሳኦል ወደ ሰደደው ሁሉ ይሄድ ነበር፣ አስተውሎም ያደርግ ነበር። ሳኦልም በጦረኞች ላይ ሾመው። ይህም በሕዝብ ሁሉ ዐይንና በሳኦል ባሪያዎች ዐይን መልካም ነበረ። እንዲህም ሆነ፣ ዳዊት ፍልስጥኤማዊውን ገሎ በተመለሰ ጊዜ እየዘመሩና እየዘፈኑ እልልም እያሉ ከበሮና ታሞ ይዘው ንጉሡን ሳኦልን ሊቀበሉ ሴቶች ከእስራኤል ከተሞች ሁሉ ወጡ። ሴቶቹም ሳኦል ሺህ ዳዊትም እልፍ ገደለ እያሉ እየተቀባበሉ ይዘፍኑ ነበር። ሳኦልም እጅግ ተቆጣ፣ ይህም ነገር አስከፋው። እርሱም ለዳዊት እልፍ ሰጡት፣ ለእኔ ግን ሺህ ብቻ ሰጡኝ፣ ከመንግሥት በቀር ምን ቀረበት አለ። ከዚያም ቀን ጀምሮ ሳኦል ዳዊትን ተመቅኝቶ ተመለከተው። በነጋውም ሳኦልን ክፉ መንፈስ ከእግዚአብሔር ዘንድ ያዘው፣ በቤቱም ውስጥ ትንቢት ተናገረ። ዳዊትም በየቀኑ ያደርግ እንደነበረ በእጁ በገና ይመታ ነበር። ሳኦልም ጦሩን በእጁ ይዞ ሳኦልም ዳዊትን ከግንቡ ጋር አጣብቄ እመታዋለሁ ብሎ ጦሩን ወረወረ።
ዳዊትም ሁለት ጊዜ ከፊቱ ዘወር አለ። እግዚአብሔርም ከርሱ ጋር ስለነበረ ከሳውልም ስለተለየ ሳውል ዳዊትን ፈራው። ስለዚህም ሳውል ከርሱ አራቀው፣ የሻለቃም አደረገው። በሕዝቡም ፊት ይወጣና ይገባ ነበር። ዳዊትም ባካሄዱ ሁሉ አስተውሎ ያደርግ ነበር፣ እግዚአብሔርም ከርሱ ጋር ነበረ። ሳውልም እጅግ ብልህ እንደሆነ አይቶ እጅግ ፈራው። ነገር ግን በፊታቸው ይወጣና ይገባ ስለነበረ እስራኤልና ይሁዳ ሁሉ ዳዊትን ወደዱ። ሳውልም ዳዊትን ታላቂቱ ልጄ ሜሮብ እነኋት፣ እርሷን እድርልሃለሁ፣ ብቻ ቀልጣፋ ልጅ ሁንልኝ፣ ስለ እግዚአብሔርም ጦርነት ተጋደል አለው። ሳውልም ፍልስጥኤማውያን እጅ በእርሱ ላይ ትሁን እንጂ የኔ እጅ በእርሱ ላይ አትሁን ይል ነበር። ዳዊትም ሳውልን ለንጉሥ አማች ሆን ዘንድ እኔ ማን ነኝ? ሰውነቴስ ምንድን ናት? የአባቴስ ወገን በእስራኤል ዘንድ ምንድን ነው አለው። ነገር ግን የሳኦል ልጅ ሜሮብ ዳዊትን የምታገባበት ጊዜ ሲደርስ ለመሐላታዊው ለኤስድሪኤል ተዳረች። የሳኦልም ልጅ ሜልኮል ዳዊትን ወደደች። ይህም ወሬ ለሳኦል ደረሰለት፣ ነገሩም ደስ አሰኘው። ሳኦልም ወጥመድ ትሆነው ዘንድ የፍልስጥኤማውያንም እጅ በእርሱ ላይ ትሆን ዘንድ እርሷን እድርለታለሁ አለ። ሳውልም ዳዊትን ዛሬ ሁለተኛ ማች ትሆነኛለህ አለው። ሳውልም ባሪያዎቹን እነሆ ንጉሥ እጅግ ወድዶሃል፣ ባሪያዎቹን ሁሉ ወደውሃል፣ አሁንም ለንጉሥ አማች ሁን ብላችሁ በስውር ለዳዊት ንገሩት ብሎ አዘዛቸው። የሳውልም ባሪያዎች ይህን ቃል በዳዊት ጆሮ ተናገሩ። ዳዊትም እኔ ድሃ የተጠቃሁ ሰው ስሆን ለንጉሥ አማች ሆን ዘንድ ለእናንተ ትንሽ ነገር ይመስላችኋልን? አለ። የሳውልም ባሪያዎች ዳዊት እንዲህ ብሎ ተናገረ ብለው ነገሩት። ሳውልም ዳዊትን በፍልስጥኤማውያን እጅ ጥለው ዘንድ አስቦ የንጉሥን ጠላቶች ይበቀል ዘንድ ከመቶ ፍልስጥኤማውያን ሸለፈት በቀር ንጉሥ ማጫ አይሻም ብላችሁ ለዳዊት ንገሩት አላቸው። የሳኦልም ባሪያዎች ይህንን ቃል ለዳዊት ነገሩት፣ ለንጉሥም አማች ይሆን ዘንድ ዳዊትን ደስ አሰኘው። ዳዊትና ሰዎችም ተነስተው ሄዱ፣ ከፍልስጥኤማውያንም መቶ ሰዎች ገደሉ። ዳዊትም ለንጉሡ አማች ይሆን ዘንድ ሰለባቸውን አምጥቶ በቁጥራቸው ልክ ለንጉሡ ሰጠ። ሳውልም ልጁን ሜልኮንን ዳረለት። ሳውልም እግዚአብሔር ከዳዊት ጋር እንደሆነ አየ፣ እስራኤልም ሁሉ ወደዱት። ሳውልም ዳዊትን አጥብቆ ፈራው። ሳውልም ዕድሜውን ሁሉ ለዳዊት ጠላት ሆነ። የፍልስጥኤማውያንም አለቆች ይወጡ ነበር። በወጡም ጊዜ ሁሉ ከሳውል ባሪያዎች ሁሉ ይልቅ ዳዊት አስተውሎ ያደርግ ነበርና ስሙ እጅግ ተጠርቶ ነበር። ምዕራፍ 19 ሳውልም ለልጁ ለዮናታንና ለባሪያዎቹ ሁሉ ዳዊትን ይገድሉ ዘንድ ነገራቸው። የሳውል ልጅ ዮናታን ግን ዳዊትን እጅግ ይወድ ነበር። ዮናታንም አባቴ ሳውል ሊገልህ ፈልጓል፣ አሁን እንግዲህ ለነገው ተጠንቅቀ ተሸሸግ፣ በስውርም ተቀመጥ፣ እኔም እወጣለሁ፣ አንተም ባለህበት እርሻ በአባቴ አጠገብ እቆማለሁ፣ ስለ አንተም ከአባቴ ጋር እነጋገራለሁ፣ የሆነውንም አይቼ እነግርሃለሁ ብሎ ለዳዊት ነገረው። ዮናታንም ለአባቱ ለሳውል እርሱ አልበደለህምና ሥራውም ለአንተ እጅግ መልካም ሆኗልና ንጉሥ ባሪያውን ዳዊትን አይበድለው
ነፍሱንም በእጁ ጥሎ ፍልስጥኤማዊውን ገደለ። እግዚአብሔርም ለእስራኤል ሁሉ ታላቅ መድኃኒት አደረገ። አንተም አይተህ ደስ አለህ። በከንቱ ዳዊትን በመግደልህ ስለ ምን በንጹሕ ደም ላይ ትበድላለህ ብሎ ስለ ዳዊት መልካም ተናገረ። ሳኦልም የዮናታንን ቃል ሰማ። ሳኦልም ሕያው እግዚአብሔርን ዳዊት አይገደልም ብሎ ማለ። ዮናታንም ዳዊትን ጠርቶ ይህንን ነገር ሁሉ ነገረው። ዮናታንም ዳዊትን ወደ ሳኦል አመጣው፣ እንደ ቀድሞውም በፊቱ ነበረ። ደግሞም ጦርነት ሆነ። ዳዊትም ወጥቶ ከፍልስጥኤማውያን ጋር ተዋጋ፣ ታላቅ ግዳይም ገደላቸው፣ ከፊቱም ሸሹ። ሳኦልም ጦሩን ይዞ በቤቱ ተቀምጦ ሳለ ክፉ መንፈስ ከእግዚአብሔር ዘንድ ያዘው። ዳዊትም በእጁ በገና ይመታ ነበር። ሳኦልም ዳዊትን ከግንብ ጋር ያጣብቀው ዘንድ ጦሩን ወረወረ። ዳዊትም ከሳኦል ፊት ዞር አለ፣ ጦሩም በግንቡ ውስጥ ተተከለ። በዚያም ሌሊት ዳዊት ሸሽቶ አመለጠ። ሳኦልም ዳዊትን ጠብቀው በነጋው እንዲገሉት መልእክተኞቹን ወደ ዳዊት ቤት ላከ። ሚስቱም ሜልኮል፣ በዚች ሌሊት ነፍስህን ካላዳንክ ነገ ትገደላለህ ብላ ነገረችው። ሜልኮልም ዳዊትን በመስኮት አወረደችው፣ ሄደም ሸሽቶም አመለጠ። ሜልኮም ትራፊንም ወስዳ ባልጋው ላይ አኖረችው፣ በራስጌውም ጉንጉን የፍየል ጠጉር አደረገች፣ በልብስም ከደነችው። ሳኦልም ዳዊትን እንዲያመጡት መልእክተኞችን ላከ፣ እርሷም ታሟላለቻቸው። ሳኦልም እገድለው ዘንድ ዳዊትን ከናልጋው አምጡልኝ ብሎ መልእክተኞቹን ወደ ዳዊት ሰደደ። መልእክተኞቹም በገቡ ጊዜ እነሆ ተራፊሙን ባልጋው ላይ ያገኙ፣ በራስጌውም ጉንጉን የፍየል ጠጉር ነበረ። ሳኦልም ሜልኮንን ስለ ምን እንዲህ አድርገሽ አታለልሽኝ? ጠላቴን አስኮበለልሽው አላት። ሜልኮልም ለሳኦል እርሱ አውጥተሽ ስጥልኝ፣ አለዚያም እገልሻለሁ አለኝ ብላ መለሰችለት። ዳዊትም ሸሽቶ አመለጠ፣ ወደ አርማቴምም ወደ ሳሙኤል መጣ። ሳኦልም ያደረገበትን ሁሉ ነገረው። እርሱና ሳሙኤልም ሄዱ፣ በነዋት ዘራማም ተቀመጡ። ሳኦልም ዳዊት እነሆ በአርማቴም አገር በነዋት ዘራማ ተቀምጧል የሚል ወሬ ሰማ። ሳኦልም ዳዊትን ያመጡት ዘንድ መልእክተኞችን ሰደደ። የነቢያት ጉባኤ ትንቢት ሲናገሩ ሳሙኤልም አለቃቸው ሆኖ ሲቆም ባዩ ጊዜ የእግዚአብሔር መንፈስ በሳኦል መልእክተኞች ላይ ወረደ፣ እነርሱም ትንቢት ይናገሩ ጀመር። ሳኦልም ያንን በሰማ ጊዜ ሌሎች መልእክተኞችን ሰደደ፣ እነርሱም ደግሞ ትንቢት ተናገሩ። ሳኦልም እንደገና ሦስተኛ ጊዜ መልእክተኞችን ሰደደ፣ እነርሱም ደግሞ ትንቢት ተናገሩ። የሳኦልም ቁጣ ነደደ፣ እርሱም ደግሞ ወደ አርማቴም መጣ። በሴኮም ወዳለው ወደ ታላቁ የውሃ ጉድጓድ ደረሰ። ሳሙኤልና ዳዊት የት ናቸው ብሎ ጠየቀ። አንድ ሰውም እነሆ በአርማቴም አገር በነዋት ዘራማ ናቸው አለው። ወደ አርማቴምም አገር ወደ ነዋት ዘራማ ሄደ። የእግዚአብሔርም መንፈስ በእርሱ ደግሞ ወረደ። እርሱም ሄደ ወደ አርማቴምም አገር ወደ ነዋት ዘራማ እስኪመጣ ድረስ ትንቢት ይናገር ነበር። ልብሱንም አወለቀ፣ በሳሙኤልም ፊት ትንቢት ተናገረ። ራቁቱንም ወድቆ በዚያ ቀን ሁሉ በዚያም ሌሊት ሁሉ ተጋደመ። ስለዚህ ሳኦል ደግሞ ከነቢያት መካከል ነውን? ይባባሉ ነበር። ምዕራፍ 20 ዳዊትም ከአርማቴም አገር
ከነባት ዘራ ማሸሸ ወደ ዮናታንም መጥቶ ምን አደረገው? እኔንስ ለመግደል የሚፈልግ በአባቴ ፊት ጠማማነቴና ኃጢአቴ ምንድር ነው ብሎ ተናገረው። ዮናታንም ይህንስ ያርቀው፣ አትሞትም። እነሆ አባቴ አስቀድሞ ለእኔ ሳይገልጥ ትልቅም ትንሽም ነገር ቢሆን አያደርግም። አባቴስ ይህን ነገር ለምን ይሰውረኛል? እንዲህ አይደለም አለው። ዳዊትም እኔ በፊትህ ሞገስ እንዳገኘሁ አባትህ በእውነት ያውቃል፣ እርሱም ዮናታን እንዳይከፋው አይወቅ ይላል። ነገር ግን ሕያው እግዚአብሔርን በሕያው ነፍስህም እምላለሁ በእኔና በሞት መካከል አንድ እርምጃ ያህል ቀርቶአል ብሎ ማለ። ዮናታንም ዳዊትን ነፍስ የወደደችውን ሁሉ አደርግልሃለሁ አለው። ዳዊትም ዮናታንን አለው፣ እነሆ ነገ መባቻ ነው፣ በንጉሥም አጠገብ ለምሳ አልቀመጥም። እስከ ሦስተኛው ቀን ማታ ድረስ በውጭ በሜዳ እንድሸሸግ አሰናብተኝ። አባትህም ቢፈልገኝ ለዘመዶቹ ሁሉ በዚያ በቤተልሔም የዓመት መሥዋዕት አላቸውና ዳዊት ወደ ከተማ ፈጥኖ ይሄድ ዘንድ አጽንቶ ለምኖኛል በለው። እርሱም መልካም ነው ቢል ለእኔ ለባሪያ ደህንነት ይሆናል፣ ቢቈጣ ግን ክፋት ከእርሱ ዘንድ በእኔ ላይ እንደ ተቈረጠች እወቅ። እንግዲህ የእግዚአብሔርን ቃል ኪዳን ከባሪያ ጋር አድርገሃልና ለባሪያ ቸርነት አድርግ። በደል ግን ቢገኝብኝ አንተ ግደለኝ፣ ለምን ወደ አባትህ ታደርሰኛለህ? ዮናታንም ይህ ካንተ ይራቅ፣ ከአባቴ ዘንድ ክፋት በላይህ እንደ ተቈረጠች ያወቅኩ እንደሆነ አልነግርህምን አለ። ዳዊትም ዮናታንን አባትህ ስለ እኔ ክፉ ነገር የነገረህ እንደሆነ ማን ይነግረኛል አለው። ዮናታንም ዳዊትን ና ወደ ሜዳ እንውጣ አለው። ሁለቱም ወደ ሜዳ ወጡ። ዮናታንም ዳዊትን አለው፣ የእስራኤል አምላክ እግዚአብሔር ምስክር ይሁን፣ ነገ ወይም ከነገ ወዲያ በዚህ ጊዜ አባቴን መርምሬ እነሆ በዳዊት ላይ መልካም ቢያስብ ልኬ እገልጥልሃለሁ። አባቴም ባንተ ላይ ክፋት ማድረግ ቢወድ እኔም ባላስታውቅህ በደኅና ትሄድ ዘንድ ባላስተናበትህ እግዚአብሔር በዮናታን ይህን ያድርግ ይህንንም ይጨምር፣ እግዚአብሔርም ከአባቴ ጋር እንደነበረ ካንተ ጋር ይሁን፣ እኔም እንዳልሞት በሕይወቴ ዘመን የእግዚአብሔርን ቸርነት አድርግልኝ። ደግሞም እግዚአብሔር የዳዊትን ጠላቶች ሁሉ እያንዳንዱ ከምድር ባጠፋቸው ጊዜ ለዘላለም ቸርነትህን ከቤቴ አታርቀው። ዮናታንም እግዚአብሔር ከዳዊት ጠላቶች እጅ ይፈልገው ብሎ ከዳዊት ቤት ጋር ቃል ኪዳን አደረገ። ዮናታንም ዳዊትን እንደ ነፍሱ ይወድ ነበርና እንደገና ማለለት። ዮናታንም አለው፣ ነገ መባቻ ነው፣ መቀመጫህም ባዶ ሆኖ ይገኛልና ትታሰባለህ። ሦስት ቀንም ያህል ቆይ፣ ከዚያም በኋላ ፈጥነህ ውረድ። ነገሩን በተደረገበት ቀን ወደ ተሸሸግበት ስፍራ ሂድ፣ በኤዜል ድንጋይም አጠገብ ቆይ። እኔም በዓላማ ላይ ወረውራለሁ ብዬ ሦስት ፍላጻዎችን ወደ አጠገቡ ወረውራለሁ። እነሆም ሂድ ፍላጻዎችን ፈልግ ብዬ ብላቴናውን እልከዋለሁ። ብላቴናውንም እነሆ ፍላጻው ካንተ ወደዚህ ነው፣ ይዘህ ወደ እኔና ያልሁት እንደሆነ ሕያው እግዚአብሔርን ላንተ ደህንነት ነውና ምንም የለብህም። ብላቴናውን ግን እነሆ ፍላጻው ካንተ ወዲያ ነው ያልሁት እንደሆነ እግዚአብሔር አሰናብቶሃልና መንገድህን ሂድ። አንተና እኔም ስለ ተነጋገርነው እነሆ እግዚአብሔር ለዘላለም በመካከላችን ምስክር ነው። ዳዊትም በሜዳው ተሸሸገ፣ ንጉሡም እንደ ቀድሞ በግንቡ አጠገብ በዙፋኑ ላይ ተቀመጠ። ዮናታንም ቆሞ ነበር፣ አበኔርም በሳኦል አጠገብ ተቀመጠ። የዳዊትም ስፍራ ባዶውን ነበር። ሳኦልም አንድ ነገር ሆኗል፣ ንጹሕም አይደለም፣
በእውነት ንጹሕ አይደለም ብሎ አስቧልና በዚያ ቀን ምንም አልተናገረም። ከመባቻም በኋላ በማግስቱ በሁለተኛው ቀን የዳዊት ስፍራ ባዶን ነበረ። ሳውልም ልጁን ናታንን የእሴይ ልጅ ትናንትና ወይም ዛሬ ግብር ሊበላ ያልመጣ ስለምን ነው አለው። ዮናታንም ለሳውል ዳዊት ወደ ቤተልሔም ይሄድ ዘንድ አጽንቶ ለመነኝ፣ እርሱም ዘመዶቼ በከተማ ውስጥ መሥዋዕት አላቸውና ወንድሜም ጠርቶኛልና እባክህ አሰናብተኝ፣ አሁንም ባይኖችህ ሞገስ አግኝቼ እንደሆነ ልሂድና ወንድሞቼ ልይ አለ። ስለዚህ ወደ ንጉሥ ሰደቅ አልመጣም ብሎ መለሰለት። የሳውልም ቁጣ በዮናታን ላይ ነደደና፣ አንተ የጠማማ ሴት ልጅ፣ የእሴይ ልጅ ለአንተ ማፈሪያ ለእናትም እፍረተ ሥጋ ማፈሪያ እንደ መረጥክ እኔ አላውቅምን? የእሴይም ልጅ በምድር ላይ በሕይወት በሚኖርበት ዘመን ሁሉ አንተና መንግሥታት ትጸኑ፣ አሁንም የሞት ልጅ ነውና ልከህ አስመጣልኝ አለው። ዮናታንም ለአባቱ ለሳኦል ስለ ምን ይሞታል? ያደረገውስ ምንድን ነው ብሎ መለሰለት። ሳኦልም ሊወጋው ጦሩን ወረወረበት። ዮናታንም አባቱ ዳዊትን ፈጽሞ ሊገለው እንደ ፈቀደ አወቀ። አባቱ ዳዊትን ስላሳፈረው ዮናታን ስለ ዳዊት አዝኗልና እጅግ ተቆጥቶ ከሰደቃው ተነሣ። በመባቻውም በሁለተኛ ቀን ግብር አልበላም። እንዲህም ሆነ፣ በነጋው ዮናታን ከዳዊት ጋር ወደ ተቃጠረበት ቦታ ወደ ሜዳ ወጣ። ከእርሱም ጋር ታናሽ ብላቴና ነበረ። ብላቴናውም ሮጠህ የምወረውራቸውን ፍላጻዎች ፈልግልኝ አለው። ብላቴናውም በሮጠ ጊዜ ፍላጻውን ወደ ማዶ ወረወረው። ብላቴናውም ዮናታን ፍላጻውን ወደ ወረወረበት ስፍራ በመጣ ጊዜ ዮናታን ፍላጻው ካንተ ወዲያ ነው ብሎ ወደ ብላቴናው ጮኸ። ዮናታንም ደግሞ ቶሎ ፍጠን አትቆይ ብሎ ወደ ብላቴናው ጮኸ። የዮናታንም ብላቴና ፍላጻዎቹን ሰብስቦ ወደ ጌታው መጣ። ዮናታንና ዳዊት ብቻ ነገሩን ያውቁ ነበር እንጂ ብላቴናው ምንም አያውቁም ነበር። ዮናታንም መሣሪያውን ለብላቴናው ሰጥቶ ወደ ከተማ ውሰድ አለው። ብላቴናውም በሄደ ጊዜ ዳዊት ከስፍራው በደቡብ አጠገብ ተነሣ፣ በምድርም ላይ በግንባሩ ተደፋ፣ ሦስት ጊዜም ለሰላምታ ሰገደ። እየተላቀሱም እርስ በርሳቸው ተሳሳሙ። ይልቁንም ዳዊት እጅግ አለቀሰ። ዮናታንም ዳዊትን በደና ሂድ፣ እነሆ እኛ ሁለታችን በእኔና በአንተ በዘሬና በዘርህ መካከል ለዘላለም እግዚአብሔር ይሁን ብለን በእግዚአብሔር ስም ተማምለናልና አለው። ዳዊትም ተነስቶ ሄደ። ዮናታንም ወደ ከተማ ገባ። ምዕራፍ 21 ዳዊትም ወደ ካህኑ ወደ አቤሜሌክ ወደ ኖብ መጣ። አቤሜሌክም እየተንቀጠቀጠ ዳዊትን ሊገናኘው መጣና፣ ስለምን አንተ ብቻ ነህ? ካንተስ ጋር ስለምን ማንም የለም አለው። ዳዊትም ካህኑን አቤሜሌክን የተላክበትን ነገርና የሰጠውህን ትእዛዝ ማንም አይወቅ ብሎ ንጉሥ አንድ ነገር አዞኛል፣ ስለዚህም ብላቴኖቹን እንዲህ ባለ ስፍራ ተውኋቸው። አሁንስ በእጅህ ምን አለ? አምስት እንጀራ ወይም የተገኘውን በእጄ ስጠኝ አለው። ካህኑም ለዳዊት መልሶ ሁሉ የሚበላው እንጀራ የለኝም፣ ነገር ግን የተቀደሰ እንጀራ አለ፣
ብላቴኖቹ ከሴቶቹ ንጹሐን እንደሆኑ መብላት ይቻላል አለው። ዳዊትም ለካህኑ መልሶ በእውነት ከወጣን ጀምረን እኛ ሰውነታችን ከሴቶች ሦስት ቀን ጠብቀናል። የብላቴኖችም ዕቃ የተቀደሰች ናት። ስለዚህ ዛሬ ዕቃቸው የተቀደሰች በመሆኗ እንጀራው እንደሚበላ እንጀራ ይሆናል አለው። ካህኑም በርሱ ፋንታ ትኩስ እንጀራ ይደረግ ዘንድ ከእግዚአብሔር ፊት ከተነሳው ከገጹ ኅብስት በቀር ሌላ እንጀራ አልነበረምና የተቀደሰውን እንጀራ ሰጠው። በዚያም ቀን ከሳኦል ባሪያዎች አንድ ሰው በዚያ በእግዚአብሔር ፊት ተገኝቶ ነበር። ስሙም ኤዶማዊ ዶይቅ ነበረ፣ ለሳኦልም የእረኞች አለቃ ነበረ። ዳዊትም አቤሜሌክን የንጉሥ ጉዳይ ስላስቸኮለኝ ሰይፌንና መሣሪያዬን አላመጣሁምና በአንተ ዘንድ ጦር ወይም ሰይፍ አለ ወይ አለው። ካህኑም በኤላ ሸለቆ የገደልኸው የፊልስጤማዊው የጎልያድ ሰይፍ እነሆ በመጎናጸፊያ ተጠቅሎ ከዚህ ከኤፉድ በኋላ አለ፣ ተወደውም እንደሆነ ውሰደው፣ ሌላ ከዚህ የለም አለ። ዳዊትም እንደ እርሱ ያለ የለምና እርሱን ስጠኝ አለው። ዳዊትም ተነሣ፣ በዚያን ቀን ሳውልን ፈርቶ ሸሸ፣ ወደ ጌትም ንጉሥ ወደ አንኩስ ሄደ። የአንኩስ ባሪያዎችም ይህ ዳዊት የአገሩ ንጉሥ አይደለምን? ሳውል ሺ ዳዊትም እልፍ ገደለ ብለው ሴቶች በዘፈን የዘመሩለት እርሱ አይደለምን? አሉት። ዳዊትም ይህን ቃል በልቡ አኖረ፣ የጌትንም ንጉሥ አንኩስን እጅግ ፈራ። በፊታቸውም አእምሮውን ለወጠ፣ በያዙትም ጊዜ እንደ እብድ ሆነ፣ በበሩም መድረክ ላይ ተንፈራፈረ፣ ልጋጉም በጢሙ ላይ ይወርድ ነበር። አንኩስም ባሪያዎቹን እነሆ ይህ ሰው እብድ እንደሆነ አይታችኋል፣ ለምን ወደ እኔ ያመጣችሁት? በፊቴ ያብድ ዘንድ ይህን ያመጣችሁት እብድ ጠፍቶብኝ ነውን? እንዲህ ያለውስ ወደ ቤቴ ይገባልን? አላቸው። ምዕራፍ 22 ዳዊትም ከዚያ ተነሳ፣ ወደ አዶላም ዋሻ ኮበለለ። ወንድሞቹና የአባቱ ቤተሰብ ሁሉ ይህም በሰሙ ጊዜ ወደ እርሱ ወደዚያ ወረዱ። የተጨነቀም ሁሉ ብድርም ያለበት ሁሉ የተከፋም ሁሉ ወደ እርሱ ተከማቸ። እርሱም በላያቸው አለቃ ሆነ፣ ከእርሱም ጋር 400 የሚያህሉ ሰዎች ነበሩ። ዳዊትም ከዚያ በሞዓብ ምድር ወዳለችው ወደ ምጽጳ ሄደ። የሞዓብንም ንጉሥ እግዚአብሔር የሚያደርግልኝን እስካውቅ ድረስ አባቴና እናቴ ካንተ ጋር ይቀመጡ ዘንድ እለምንሃለሁ አለው። በሞዓብም ንጉሥ ፊት አመጣቸው። ዳዊትም በአምባ ውስጥ በነበረበት ወራት ሁሉ በእርሱ ዘንድ ተቀመጡ። ነቢዩ ጋድም ዳዊትን ተነስተ ወደ ይሁዳ ምድር ሂድ እንጂ በአምባ ውስጥ አትቀመጥ አለው። ዳዊትም ተነስቶ ወደ ሄሬት ዱር መጣ። ሳኦልም ዳዊትና ከእርሱ ጋር የነበሩት እንደ ተገለጡ ሰማ። ሳኦልም በጊብዓ በአጣጥ ዛፍ በታች በኮረብታው ላይ ተቀምጦ በእጁም ጦር ይዞ ነበር። ባሪያዎቹም ሁሉ ባጠገቡ ቆመው ነበር። ሳኦልም ባጠገቡ የቆሙትን ባሪያዎቹን ቤንያማውያን ሆይ እንግዲህ ስሙ፣ በውኑ የእሴይ ልጅ እርሻና የወይን ቦታ ለሁላችሁ ይሰጣችኋልን? ሁላችሁንስ ሻለቆችና የመቶ አለቆች ያደርጋችኋልን? ሁላችሁ በላዬ ዶልታችሁ ተነሳችሁብኝ። ልጄ ከእሴይ ልጅ ጋር ሲማማል ማንም አይገልጥልኝም፣ ከእናንተም አንድ ለእኔ የሚያዝን የለም። ዛሬም እንደሆነው ሁሉ ልጄ ባሪያዬን እንዲዶልት ሲያስነሳብኝ ማንም አላስታወቀኝም አላቸው። በሳውልም ባሪያዎች አጠገብ የቆመው ኤዶማዊው ዶይቅ መልሶ የእሴይ ልጅ ወደ ኖብ ወደ አኪጦብ ልጅ ወደ አቤሜሌክ ሲመጣ ይቸዋለሁ፣
እግዚአብሔርንም ጠየቀለት ስንቅንም ሰጠው የፍልስጤማዊውንም የጎልያድን ሰይፍ ሰጠው አለ። ንጉሡም ያኪጦብን ልጅ ካህኑን አቤሜሌክን በኖብም ያሉትን ካህናት የአባቱን ቤት ሁሉ ልኮ አስጠራቸው። ሁላቸውም ወደ ንጉሡ መጡ። ሳውልም ያኪጦብ ልጅ ሆይ እንግዲህ ስማ አለ። እርሱም እነሆኝ ጌታዬ፣ እነሆኝ ጌታዬ ሆይ ብሎ መለሰ። ሳውልም አንተና የእሴይ ልጅ ለምን ደሎታችሁብኝ? እንጀራና ሰይፍ ሰጥኸው፣ ዛሬም እንደተደረገው ጠላት ሆኖ ይነሳብኝ ዘንድ እግዚአብሔርን ስለ እርሱ ጠየቅክለት አለው። አቤሜሌክም መልሶ ንጉሥን ከባሪያዎች ሁሉ የታመነ ለንጉሥም አማች የሆነ በትእዛዝህ የሚሄድ በቤትህም የከበረ እንደ ዳዊት ያለ ማን ነው? በውኑ ስለ እርሱ እግዚአብሔርን ጠይቅ ዘንድ ዛሬ ጀመርሁን? ይህ ከእኔ ይራቅ፣ እኔ ባሪያህ ይህን ሁሉ እጅግ ወይም ጥቂት ቢሆን አላውቅምና። ንጉሡ እንደዚህ ያለውን ነገር በእኔ በባሪያውና በአባቴ ቤት ሁሉ ላይ አያኑር አለ። ንጉሡም አቤሜሌክ ሆይ አንተና የአባቴ ቤት ሁሉ ፈጽማችሁ ትሞታላችሁ አለ። ንጉሡም በዙሪያ የቆሙት እግረኞች የእግዚአብሔር ካህናት እጅ ከዳዊት ጋር ነውና ኮብለላውንም ሲያውቁ በጆሮ ያልገለጡምና ዞራችሁ ግደሏቸው አላቸው። የንጉሥ ባሪያዎች ግን እጃቸውን በእግዚአብሔር ካህናት ላይ ይዘረጉ ዘንድ እምቢ አሉ። ንጉሡም ዶይቅን አንተ ዞረህ በካህናቱ ላይ ውደቅባቸው አለው። ኤዶማዊውም ዶይቅ ዞሮ በካህናቱ ላይ ወደቀ። በዚያም ቀን የበፍታ ኤፉድ የለበሱትን 85 ሰዎች ገደለ። የካህናቱንም ከተማ ኖብን በሰይፍ ስለት መታ። ወንዶችንና ሴቶችንም ብላቴኖችንና ጡት የሚጠቡትን በሬዎችንና አህዮችንም በጎችንም በሰይፍ ስለት ገደለ። ከአኪጦብም ልጅ ከአቤሜሌክ ልጆች ስሙ አብያተር የሚባል አንዱ ልጁ አምልጦ ወደ ዳዊት ሸሸ። አብያታርም ሳውል የእግዚአብሔርን ካህናት እንደ ፈጀ ለዳዊት ነገረው። ዳዊትም አብያታርን ኤዶማዊው ዶይቅ በዚያ መኖሩን ባየው ጊዜ ለሳውል በርግጥ ይነግራል ብዬ በዚያው ቀን አውቄዋለሁ። ለአባት ቤት ነፍስ ሁሉ የጥፋታቸውም ምክንያት እኔ ነኝ። ነፍሴን የሚፈልግ ያንተን ነፍስ ይፈልጋልና ከእኔም ጋር ተጠብቀህ ትኖራለህና በእኔ ዘንድ ተቀመጥ፣ አትፍራ አለው። ምዕራፍ 23 ለዳዊትም እነሆ ፍልስጥኤማውያን ቅዒላን ይወጋሉ አውድማውንም ይዘርፋሉ የሚል ወሬ ደረሰው። ዳዊትም ልሂድን እነዚህን ፍልስጥኤማውያን ልምታን ብሎ እግዚአብሔርን ጠየቀ። እግዚአብሔርም ዳዊትን ሂድ ፍልስጥኤማውያንንም ምታ ቅዒላንንም አድን አለው። የዳዊት ሰዎች እነሆ በዚህ በይሁዳ መቀመጥ እንፈራለን፣ ይልቁንስ በፍልስጥኤማውያን ጭፍሮች ላይ ወደ ቅዒላ ብንሄድ እንዴት ነው አሉት። ዳዊትም ደግሞ እግዚአብሔርን ጠየቀ። እግዚአብሔርም መልሶ ፍልስጥኤማውያንን በእጅህ አሳልፌ እሰጣለሁና ተነስተ ወደ ቅዒላ ውረድ አለው። ዳዊትና ሰዎቹም ወደ ቅዒላ ሄዱ፣ ከፍልስጥኤማውያንም ጋር ተዋጉ፣ እንስሶቻቸውንም ማረኩ፣ በታላቅም ማገዳደል ገደሏቸው። ዳዊትም በቅዒላ የሚኖሩትን አዳነ። እንዲህም ሆነ የአቤሜሌክ ልጅ አብያታር ወደ ዳዊት ወደ ቅዒላ በኮበለለ ጊዜ ኤፉዱን ይዞ ወርዶ ነበር። ሳውልም ዳዊት ወደ ቅዒላ እንደመጣ ሰማ። ሳውልም
መዝጊያና መወርወሪያው ዳለባት ከተማ ገብቶ ተገኝቷልና እግዚአብሔር በእጅ ያሳልፎ ሰጥቶታል አለ። ሳውልም ወደ ቂላ ወርደው ይዋጉ ዘንድ ዳዊትንና ሰዎቹንም ይከቡ ዘንድ ሕዝቡን ሁሉ አዘዘ። ዳዊትም ሳውል ክፉን እንዳሰበበት አወቀ። ካህኑን አብያታርንም ኤፍዱን ወደዚያ አምጣ አለው። ዳዊትም የእስራኤል አምላክ አቤቱ በእኔ ምክንያት ከተማይቱን ያጠፋ ዘንድ ሳውል ወደ ቂላ ሊመጣ እንደሚፈልግ እኔ ባሪያ ፈጽሜ ሰምቻለሁ። የቂላ ሰዎች በእጁ አሳልፍ ይሰጡኛልን? ባሪያስ እንደ ሰማ ሳውል በውኑ ይወርዳልን? የእስራኤል አምላክ አቤቱ እንድትነግረኝ እለምንሃለሁ አለ። እግዚአብሔርም ይወርዳል አለ። ዳዊትም የቂላ ሰዎች እኔንና ሰዎቼን በሳውል እጅ አሳልፈው ይሰጡናልን? አለ። እግዚአብሔርም አሳልፈው ይሰጧችኋል ብሎ ተናገረ። ዳዊትና 600 የሚሆኑ ሰዎችም ተነስተው ከቂላ ወጡ፣ መሄድም ወደሚችሉበት ሄዱ። ሳውልም ዳዊት ከቂላ እንደ ሸሸ ሰማ፣ ስለዚህም ከመውጣት ቀረ። ዳዊትም በምድረ በዳ በአምባ ውስጥ ይኖር ነበር። ከዚህ ምድረ በዳም ባለው በተራራማው አገር ተቀመጠ። ሳውልም ሁልጊዜ ይፈልገው ነበር፣ እግዚአብሔር ግን በእጁ አሳልፎ አልሰጠውም። ዳዊትም ሳውል ነፍሱን ሊፈልግ እንደወጣ አየ። ዳዊትም በዚህ ምድር በዳ በጥሻ ውስጥ ይኖር ነበር። የሳኦልም ልጅ ዮናታን ተነስቶ ወደ ዳዊት ወደ ጥሻው ውስጥ ሄደ። እጁንም በእግዚአብሔር አጽንቶ የአባቴ የሳውል እጅ አታገኘህምና አትፍራ፣ አንተም በእስራኤል ላይ ንጉሥ ትሆናለህ፣ እኔም ካንተ በታች ሁለተኛ ሆናለሁ፣ ይህን ደግሞ አባቴ ሳውል ያውቃል አለው። ሁለቱም በእግዚአብሔር ፊት ቃል ኪዳን አደረጉ። ዳዊትም በጥሻ ውስጥ ተቀመጠ፣ ዮናታንም ወደ ቤቱ ሄደ። የዚፍ ሰዎችም ወደ ሳውል ወደ ጊብዓ መጥተው እነሆ ዳዊት በየሴሞን ደቡብ በኩል በኤኬላ ኮረብታ ላይ በጥሻ ውስጥ ባሉት አምባዎች በእኛ ዘንድ ተሸሽጎ የለምን? አሁንም ንጉሥ ሆይ ትወርድ ዘንድ ነፍስህ እንደወደደች ውረድ፣ በንጉሥም እጅ እርሱን አሳልፎ ለመስጠት እኛ አለን አሉት። ሳውልም አለ፣ እናንተ ስለ እኔ ያዝናችኋልና ከእግዚአብሔር ዘንድ የተባረካችሁ ሁኑ። አሁንም ደግሞ ሂዱ፣ እርሱም እጅግ ተንኰለኛ እንደሆነ ሰምቻለሁና አጥብቃችሁ ፈልጉት። የሚሄድበትን ስፍራ ይውና ወቁ፣ በዚያ ያየውንም ሰው አግኙ። እሱ የሚደበቅበትንና የሚሸሸግበትን ስፍራ ይውና ወቁ፣ በእርግጥም ወደ እኔ ተመለሱ፣ እኔም ከእናንተ ጋር እሄዳለሁ። በምድርም ውስጥ ቢሸሸግ በይሁዳ አእላፋት ሁሉ መካከል እፈልገዋለሁ። እነዚያም ተነስተው ከሳውል በፊት ወደ ዚፍ ሄዱ። በየሴሞን ደቡብ በኩል በአረባ በማዖን ምድረ በዳ ነበሩ። ሳውልና ሰዎቹም ሊፈልጉት ሄዱ። ዳዊትም በሰማ ጊዜ ወደ አለቱ ወርዶ በማዖን ምድረ በዳ ተቀመጠ። ሳውልም ያንን በሰማ ጊዜ ዳዊትን በማዖን ምድረ በዳ አሳደደው። ሳውልም በተራራው በአንድ ወገን ሄደ፣ ዳዊትና ሰዎቹም በተራራው በሌላ ወገን ሄዱ። ሳውልና ሰዎቹም ዳዊትና ሰዎቹን ለመያዝ ከበዋቸው ነበርና ዳዊት ከሳውል ፊት ያመልጥ ዘንድ ፈጠነ። ወደ ሳውልም መልእክተኛ መጥቶ ፊልስጥማውያን አገሩን ወረውታልና ፈጥነና አለው። ሳውልም ዳዊትን ማሳደድቶ ተመለሰ፣ ከፊልስጥማውያን ጋር ሊዋጋ ሄደ። ስለዚህም የዚያ ስፍራ ስም የማምለጥ ዓለት ተባለ። ዳዊትም ከዚያ ወጥቶ በዓይንጋዲ አምባዎች ተቀመጠ። ምዕራፍ
24 እንዴም ሆነ ሳውል ፍልስጥኤማውያን ከማሳደድ ከተመለሰ በኋላ እነሆ ዳዊት በአንጋዲ ምድረ በዳ አለ የሚል ወሬ ደረሰለት። ሳውልም ከእስራኤል ሁሉ የተመረጡትን 3000 ሰዎች ወሰደ። ዳዊትና ሰዎቹን ለመፈለግ የበረሃ ፍየሎች ወደ ነበሩባቸው አላቶች ሄደ። በመንገድም አጠገብ ወዳሉት የበጎች ማደሪያዎች መጣ። በዚያም ዋሻ ነበረ። ሳውልም ወገቡን ይሞክር ዘንድ ከዚያ ገባ። ዳዊትና ሰዎቹም ከዋሻ በውስጠኛ ቦታ ተቀምጠው ነበር። የዳዊትም ሰዎች እነሆ ጠላትን በእጅህ አሳልፌ ሰጠዋለሁ፣ በዓይንህም ደስ የሚያሰኝን ታደርግበታለህ ብሎ እግዚአብሔር የነገረ ቀን እነሆ ዛሬ ነው አሉት። ዳዊትም ተነስቶ የሳውልን መጎናጸፊያ ዘርፍ በቀስታ ቆረጠ። ከዚያም በኋላ እንዲሆነ የሳውልን የልብሱ ዘርፍ ስለ ቆረጠ የዳዊት ልብ በሐዘን ተመታ። ሰዎቹንም እግዚአብሔር የቀባው ነውና እግዚአብሔር በቀባው በጌታዬ ላይ እንዲህ ያለውን ነገር አድርግ ዘንድ እጄን ምጥልበት ዘንድ እግዚአብሔር ከኔ አይርቀው አላቸው። ዳዊትም በዚህ ቃል ሰዎቹን ከለከላቸው፣ በሳኦልም ላይ ይነሱ ዘንድ አልተዋቸውም። ሳኦልም ከዋሻው ተነስቶ መንገዱን ሄደ። ከእርሱም በኋላ ዳዊት ደግሞ ተነሳ፣ ከዋሻውም ወጣ። ከሳኦልም በኋላ ጌታዬ ንጉሥ ሆይ ብሎ ጮኸ። ሳኦልም ወደ ኋላው ተመለከተ። ዳዊትም ወደ ምድር ጎም ከእርሱም በኋላ ዳዊት ደግሞ ተነሳ፣ ከዋሻውም ወጣ። ከሳኦልም በኋላ ጌታዬ ንጉሥ ሆይ ብሎ ጮኸ። ሳኦልም ወደ ኋላው ተመለከተ። ዳዊትም ወደ ምድር ተጎንብሶ እጅ ነሣ። ዳዊትም ሳኦልን አለው፣ እነሆ ዳዊት ክፉ ነገር ይሻብሃል የሚልሁን ሰዎች ቃል ለምን ትሰማለህ? እነሆ ዛሬ በዋሻ ውስጥ እግዚአብሔር በእጅ አሳልፎ እንደ ሰጠህ ዐይንህ አይታለች። አንተንም እንድገድልህ ሰዎች ተናገሩኝ። እኔ ግን በእግዚአብሔር የተቀባ ነውና እጄም በጌታ ላይ አልዘረጋም ብዬ ራራውልህ። ደግሞም አባቴ ሆይ የልብስ ዘርፍ በእጄ እንዳለ ተመልክተህ እወቅ። የልብስህንም ዘርፍ በቆረጥኩ ጊዜ አልገደልሁም። ስለዚህም በእጄ ክፋትና በደል እንደሌለ አንተም ነፍሴን ልትወስድ ምንም ብታሳድደኝ እንዳልበደልሁ ተመልክተህ እወቅ። እግዚአብሔር በእኔና በአንተ መካከል ይፍረድ፣ እግዚአብሔርም አንተን ይበቀልልኝ። እጄ ግን በአንተ ላይ አትሆንም። በጥንት ምሳሌ ከኀጢአተኞች ኀጢአት ይወጣል እንደ ተባለ እጄ ግን በአንተ ላይ አትሆንም። የእስራኤል ንጉሥ ማንን ለማሳደድ መጥቶአል? አንተስ ማንን ታሳድዳለህ? የሞተ ውሻን ወይስ ቁንጫን ታሳድዳለህን? እንግዲህ እግዚአብሔር ዳኛ ይሁን፣ በእኔና በአንተ መካከል ይፍረድ፣ አይቶም ይሟገትልኝ፣ ከእጅህም ያድነኝ። እንዲህም ሆነ ዳዊት ይህንን ቃል ለሳውል መናገር በፈጸመ ጊዜ ሳውል ልጄ ሆይ ዳዊት ይህ ድምፅህ ነውን? አለ። ሳውልም ድምፁን ከፍ አድርጎ አለቀሰ። ዳዊትን አለው፣ እኔ ክፉ በመለስኩልህ ፋንታ በጎ መልሰህልኛልና አንተ ከኔ ይልቅ ጻድቅ ነህ። እግዚአብሔርም በእጅህ አሳልፎ ሰጥቶኝ ሳለ አልገደልከኝምና ለእኔ መልካም እንዳደረግክልኝ አንተ ዛሬ አሳየኸኝ። ጠላቱን አግኝቶ በመልካም መንገድ ሸኝቶ የሚሰድ ማን ነው? ስለዚህ ለእኔ ስላደረግከው ቸርነት እግዚአብሔር ይመልስልህ። አሁንም እነሆ አንተ በርግጥ ንጉሥ እንድትሆን የእስራኤልን መንግሥት በእጅህ እንድትጸና እኔ ያውቃለሁ። አሁን እንግዲህ ከእኔ በኋላ ዘሬን እንዳትቈርጥ ከአባቴም ቤት ስሜነት ተጠፋው በእግዚአብሔር ማልልኝ። ዳዊትም ለሳውል ማለለት። ሳውልም ወደ ቤቱ ሄደ። ዳዊትና ሰዎቹም ወደ አምባው ወጡ።
ምዕራፍ 25 ሳሙኤልም ሞተ። እስራኤልም ሁሉ ተሰብስበው አለቀሱለት፣ በአርማቴምም በቤቱ ቀበሩት። ዳዊትም ተነስቶ ወደ ፋራን ምድረ በዳ ወረደ። በማዖንም የተቀመጠ አንድ ሰው ነበረ፣ ከብቱም በቀርሜሎስ ነበረ፣ እጅግም ታላቅ ሰው ነበረ። ለእርሱም 3,000 በጎችና 1,000 ፍየሎች ነበሩት። በቀርሜሎስም በጎቹን ይሸልት ነበር። የሰውየውም ስም ናባል፣ የሚስቱም ስም አቢግያ ነበረ። የሴቲቱም አእምሮ ታላቅ፣ መልኳም የተዋበ ነበረ። ሰውየው ግን ባለጌ ነበረ፣ ግብሩም ክፉ ነበረ፣ ከካሌብም ወገን ነበረ። ዳዊትም በምድረ በዳ ሳለ ናባል በጎቹን ይሸልታል የሚል ወሬ ሰማ። ዳዊትም 10 ጎልማሶችን ላከ። ለጎልማሶቹም አለ፣ ወደ ቆርሜሎስ ወጥታችሁ ወደ ናባል ሂዱ፣ በስሜም ሰላም ጠይቁት፣ እንዲህም በሉት፣ በደህንነት ኑር፣ ላንተና ለቤትህም ላንተም ላሉት ሁሉ ሰላም ይሁን። አሁንም በጎችህን እንድትሸልት ሰምቻለሁ፣ እረኞችህም ከእኛ ጋር ነበሩ፣ ከቶ አልበደልናቸውም። በቀርሜሎስም በተቀመጡበት ዘመን ሁሉ ከመንጋው አንዳች አልጎደለባቸውም። ጎልማሶችህን ጠይቃቸው፣ እነርሱም ይነግሩሃል። አሁንም እንግዲህ በመልካም ቀን መጥተንብሃልና ጎልማሶች በፊትህ ሞገስ ያገኙ። በእጅህም ከተገኘው ለባሪያዎችህና ለልጅህ ለዳዊት እባክህ ስጥ። የዳዊትም ጎልማሶች መጡ፣ ይህንም ቃል ሁሉ በዳዊት ስም ለናባል ነግረው ዝም አሉ። ናባልም ለዳዊት ባሪያዎች ዳዊት ማን ነው? ዳዊት ማን ነው? የእሴይስ ልጅ ማን ነው? እያንዳንዳቸው ከጌቶቻቸው የኮበለሉ ባሪያዎች ዛሬ ብዙዎች ናቸው። እንጀራዬንና የወይን ጠጄን ለሸላቶች የሚያረድሁትን ሥጋ ወስጄ ከወዴት እንደሆኑ ለማላውቃቸው ሰዎች እሰጣለሁን? ብሎ መለሰላቸው። የዳዊትም ጎልማሶች ዞሮ በመጡበት መንገድ ተመለሱ። መጥቶም ይህን ነገር ሁሉ ለዳዊት ነገሩት። ዳዊትም ሰዎቹን ሁላችሁ ሰይፋችሁን ታጠቁ አላቸው። ሁሉም ሰይፋቸውን ታጠቁ። ዳዊትም ሰይፉን ታጠቀ። 400 ሰዎችም ዳዊትን ተከትለው ወጡ። 200ም በዕቃው ዘንድ ተቀመጡ። ከብላቴኖቹ አንዱ ለናባል ሚስት ለአብጊያ እንዲህ ብሎ ነገራት፣ እነሆ ዳዊት በምድረ በዳ ሳለ ጌታችንን ሊባርኩ መልክተኞችን ላከ፣ እርሱ ግን ሰደባቸው። እነዚህ ሰዎች ግን በእኛ ዘንድ እጅግ መልካም ነበሩ፣ አልበደሉንም። ከእነርሱም በሄንበት ዘመን ሁሉ በምድረ በዳ ሳለን አንዳች አልጠፋብንም። ከእነርሱ ጋር ሆነን መንጋውን በጠበቅንበት ዘመን ሁሉ ሌሊትና ቀን አጥር ሆነውን ነበር። ስለዚህም በጌታችንና በቤቱ ላይ ክፉ ነገር እንዲመጣ ተቆርጧልና፣ እርሱም ምናምንቴ ሰው ስለሆነ ማንም ሊናገረው አይችልምና የምታደርጊውን ተመልከቺና አውቂ። አቢግያም ፈጥና 200 እንጀራ፣ 2 አቁማዳ የወይን ጠጅ፣ 5 የተዘጋጁ በጎች፣ 5 መስፈሪያ ጥብስ እሸት፣ 100 ዘለላ ዘቢብ፣ 200 የበለስ ጥፍጥፍ ወሰደች፣ በአህዮቹም ላይ አስጫነች። ለብላቴኖቿም አስቀድማችሁ በፊቴ ሂዱ፣ እነሆም እከተላችኋለሁ አለች። ይህንም ለባሏ ለናባል አልነገረችውም። እርሷም በአህያ ላይ ተቀምጣ በተራራው ላይ በተሰወረ ስፍራ በወረደች ጊዜ እነሆ ዳዊትና ሰዎቹ ወደ እርሷ ወረዱ። እርሷም በአህያዋ ላይ ተቀምጣ በተራራው ላይ በተሰወረ ስፍራ በወረደች ጊዜ እነሆ ዳዊትና ሰዎቹ ወደ እርሷ ወረዱ፣ እርሷም ተገናኘቻቸው። ዳዊትም ለዚህ ሰው ከሆነው ሁሉ አንድ ነገር እንዳይጠፋበት በእውነት ከብቱን ሁሉ በምድረ በዳ በከንቱ ጠበቅሁ፣ እርሱም ስለ በጎነቴ ክፋት መለሰልኝ። ለእርሱም ከሆነው ሁሉ እስከ ነገ ጠዋት ድረስ አንድ ወንድ ስንኳን ብተው እግዚአብሔር በዳዊት ላይ እንዲህ አድርግ እንዲህም ይጨምር ብሎ ነበር። አቢግያም ዳዊትን ባየች ጊዜ ከአህያዋ ላይ ፈጥና ወረደች፣ በዳዊትም ፊት በግንባሯ ወደቀች፣ በምድርም ላይ እጅ ነሳች፣ በእግሩም ላይ ወደቀች፣ እንዲህም አለች፦ ጌታዬ ሆይ
ይህ ኃጢአት በእኔ ላይ ይሁን። እኔ ባሪያህ በጆሮ ልናገር፣ የባሪያንም ቃል አድምጥ። በዚህ ምናምንቴ ሰው በናባል ላይ ጌታዬ ልቡን እንዳይጥል እለምናለሁ። እንደ ስሙ እንዲሁ እርሱ ነው፣ ስሙ ናባል ነው፣ ስንፍናም አድሮበታል። እኔ ባሪያ ግን ካንተ የተላኩትን የጌታዬን ጎልማሶች አላየሁም። አሁንም ጌታዬ ሆይ ሕያው እግዚአብሔርን በሕያው ነፍስህ እምላለሁ፣ ወደ ደምም እንዳትገባ እጅህም ራስህን እንዳታደን የከለከለህ እግዚአብሔር ነው። አሁንም ጥላቶችህና በጌታዬ ላይ ክፉ የሚሹ ሁሉ እንደ ናባል ይሁኑ። አሁንም ባሪያህ ወደ ጌታዬ የመጣችው ይህ መተያያ ጌታዬን ለሚከተሉ ጎልማሶች ይሰጥ። የእግዚአብሔርን ጦርነት ስለምትዋጋ እግዚአብሔር በእውነት ለጌታዬ የታመነ ቤት ይሠራልና የኔን የባሪያህን ኃጢአት እባክህ ይቅር በል። በዘመንም ሁሉ ክፋት አይገኝብህም። ያሳድድህ ዘንድ ነፍስህንም ይሻ ዘንድ ሰው ቢነሣ የጌታዬ ነፍስ በሕያዋን ወገን በአምላክህ በእግዚአብሔር ዘንድ የታሰረች ትሆናለች። የጠላቶችህንም ነፍስ ከወንጭፍ እንደሚጣል እንዲሁ ይጥላታል። እግዚአብሔርም ለጌታዬ የተናገረውን ቸርነት ሁሉ ባደረገልህ ጊዜ፣ በእስራኤልም ላይ አለቃ አድርጎ ባስነሳ ጊዜ አንተ በከንቱ ደም እንዳላፈሰስህ በገዛ እጅህም እንዳልተካስህ ይህን ቅፋትና የሕሊና ጸጸት በጌታዬ አይሆንልህም። እግዚአብሔርም ለጌታዬ በጎ ባደረገልህ ጊዜ ባሪያህን አስብ። ዳዊትም አቢግያን አላት፣ ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን። ወደ ደም እንዳልሄድ በእጄም በቀል እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን፣ አንቺም የተመሰገንሽ ሆኚ። ነገር ግን ክፉ እንዳላደርግብሽ የከለከለኝ የእስራኤል አምላክ ሕያው እግዚአብሔርን እኔን ለመገናኘት ፈጥነሽ ባልመጣሽ ኖሮ እስኪነጋ ድረስ ለናባል አንድ ወንድ ስንኳን ባልቀረውም ነበር። ዳዊትም ያመጣችውን ከእጇ ተቀብሎ በደና ወደ ቤትሽ ሂጂ፣ እነሆ ቃልሽን ሰማው፣ ፊትሽንም አከበርሁ አላት። አብያም ወደ ናባል መጣች፣ እነሆም በቤቱ እንደ ንጉሥ ግብዣ ያለ ግብዣ ያደርግ ነበር። ናባልም እጅግ ሰክሮ ነበርና ልቡ ደስ ብሎት ነበር። ስለዚህም እስኪነጋ ድረስ ታናሽ ነገር ወይም ታላቅ ነገር አልነገረችውም ነበር። በነጋውም የጠጁ ስካር ከናባል ባለፈ ጊዜ ሚስቱ ይህን ነገር ነገረችው፣ ልቡም በውስጡ ሞተ፣ እንደ ድንጋይም ሆነ። ከአስር ቀን በኋላ እግዚአብሔር ናባልን ቀሰፈው፣ እርሱም ሞተ። ዳዊትም ናባል እንደ ሞተ በሰማ ጊዜ ከናባል እጅ የስድቤን ፍርድ የፈረደልኝ ባሪያውንም ከክፋት የጠበቀ እግዚአብሔር ይመስገን። እግዚአብሔርም የናባልን ክፋት በራሱ ላይ መለሰ አለ። ዳዊትም ልኮ ያገባት ዘንድ አቢግያን ተነጋገራት። የዳዊትም ባሪያዎች ወደ ቀርሜሎስ ወደ አቢግያ በመጡ ጊዜ ዳዊት ያገባች ዘንድ ወደ አንቺ ልኮናል ብለው ነገሯት። ተነስታም በግንባሯ ወድቃ እጅ ነሳችና፣ እነሆ እኔ ገረድህ የጌታዬ ሎሌዎችን እግር አጥብ ዘንድ አገልጋይ ነኝ አለች። አቢግያም ፈጥና ተነሳች፣ በአህያም ላይ ተቀመጠች፣ አምስቱ ገረዶቿ ተከተሏት። የዳዊትን መልእክተኞች ተከትላ ሄደች፣ ሚስትም ሆነችው። ዳዊትም ደግሞ ኢዝራኤላዊቱን አኪናሆምን ወሰደ፣ ሁለቱ ሚስቶች ሆኑለት። ሳውል ግን የዳዊትን ሚስት ልጁን ሜልኮን አገሩ ጋሊም ለነበረው ለሌሳ ልጅ ለፈሊጢ ሰጥቶት ነበር። ምዕራፍ 26 የዚፍ ሰዎችም ወደ ጊብአ ወደ ሳኦል መጥተው፣ እነሆ ዳዊት በሴሞን ፊት ለፊት ባለው በኤኬላ ኮረብታ ላይ ተሸሽጓል አሉት። ሳኦልም ተነስቶ ዳዊትን በዚፍ ምድረ በዳ ይሻ ዘንድ ከእስራኤል የተመረጡ 3,000 ሰዎች ይዞ ወደ ዚፍ ምድረ በዳ ወረደ። ሳኦልም በየሴሞን ፊት ለፊት ባለው በኤኬላ ኮረብታ ላይ በመንገዱ አጠገብ ሰፈረ። ዳዊትም በምድረ በዳ ውስጥ ተቀምጦ ነበር። ሳኦልም በስተኋላው ወደ ምድረ በዳ እንደመጣየ
ዳዊትም ሰላዮችን ሰደደ፣ ሳኦልም ወደዚህ እንደመጣ በርግጥ አወቀ። ዳዊትም ተነስቶ ሳኦል ወደ ሰፈረበት ቦታ መጣ። ሳኦልና የሰራዊቱ አለቃ የኔር ልጅ አቤኔርም የተኙበትን ስፍራ አየ። ሳኦልም በሰፈሩ ውስጥ ተኝቶ ነበር፣ ሕዝቡም በዙሪያው ሰፍሮ ነበር። ዳዊትም ኬጢያዊውን አቤሜሌክንና የጽሩያኑን ልጅ የኢዮአብን ወንድም አቢሳን ወደ ሳኦል ወደ ሰፈሩ ከኔ ጋር የሚወርድ ማን ነው ብሎ ጠየቃቸው። አቢሳም እኔ ካንተ ጋር ወርዳለሁ አለ። ዳዊትና አቢሳም ወደ ሕዝቡ በሌሊት መጡ። እነሆም ሳኦል ጦሩ በራሱ አጠገብ በምድር ተተክሎ በሰፈሩ ውስጥ ተኝቶ ነበር፣ አቤኔርና ሕዝቡም በዙሪያው ተኝተው ነበር። አቢሳም ዳዊትን ዛሬ እግዚአብሔር ጠላትህን በእጅ አሳልፎ ሰጥቶታል፣ አሁንም እኔ በጦር አንድ ጊዜ ከምድር ጋር ላጣብቀው፣ ሁለተኛም አያዳግምም አለው። ዳዊትም አቢሳን እግዚአብሔር በቀባሁ ላይ እጁን የሚዘረጋ ንጹሕ አይሆንምና አትግደለው አለው። ደግሞ ዳዊት ሕያው እግዚአብሔርን እግዚአብሔር ይመታዋል፣ ወይም ቀኑ ደርሶ ይሞታል፣ ወይም ወደ ሰልፍ ወርዶ ይገደላል። እኔ ግን እግዚአብሔር በቀባሁ ላይ እጄን ዘረጋ ዘንድ እግዚአብሔር ከኔ አያርቀው። አሁንም በራሱ አጠገብ ያለውን ጦርና የውሃውን መቀል ይዘህን ሂድ አለ። ዳዊትም በሳኦል ራስ አጠገብ የነበረውን ጦርና የውሃውን መንቀል ወሰደ። ማንም ሳያይ ሳያውቅም ሄዱ። ከእግዚአብሔርም ዘንድ ከባድ እንቅልፍ ወድቆባቸው ነበርና ሁሉ ተኝተው ነበር እንጂ የነቃ አልነበረም። ዳዊትም ወደዚያ ተሻገረ፣ በተራራውም ራስ ላይ ርቆ ቆመ። በመካከላቸውም ሰፊ ስፍራ ነበረ። ዳዊትም ለሕዝቡና ለኔር ልጅ ለአቤኔር አቤኔር ሆይ አትመልስምን ብሎ ጮኸ። አቤኔርም መልሶ ለንጉሡ የምትጮኹ አንተ ማነህ አለ። ዳዊትም አቤኔርን አንተ ጎልማስ አይደለህምን? በእስራኤል ዘንድ አንተን የሚመስል ማን ነው? ጌታህን ንጉሡ ለመግደል አንድ ሰው ገብቶ ነበርና ጌታህን ንጉሡን የማትጠብቅ ስለምን ነው? ይህን ያደረግኸው ነገር መልካም አይደለም። ሕያው እግዚአብሔርን እናንተ እግዚአብሔር የቀባውን ጌታችሁን አልጠበቃችሁምና ሞት ይገባችኋል። አሁንም የንጉሡን ጦርና በራሱ አጠገብ የነበረውን የውሃው መንቅል የት እንደሆነ ተመልከት አለው። ሳኦልም የዳዊት ድምፅ እንደሆነ አውቆ ልጄ ዳዊት ሆይ ይህ ድምፅህ ነውን? አለው። ዳዊትም ጌታዬ ንጉሥ ሆይ ድምፄ ነው አለው። ደግሞም አለ ጌታዬ ባሪያውን ስለ ምን ያሳድዳል? ምን አደረግሁ? ምንስ ክፋት በእጅ ላይ ተገኘብኝ? አሁንም ጌታዬ ንጉሥ ሆይ የኔን የባሪያን ቃል ትሰማ ዘንድ እለምንሃለሁ። እግዚአብሔር በእኔ ላይ አስነስቶህ እንደሆነ ቁርባንን ይቀበል። የሰው ልጆች ግን ቢሆኑ ሂድ፣ ሌሎችን አማልክት አምልክ ብለው በእግዚአብሔር ርስት ላይ እንዳልቀመጥ ዛሬ ጥለውኛልና በእግዚአብሔር ፊት ርጉማን ይሁኑ። አሁንም በተራራው ላይ ሰው ቆቅን እንደሚሻ የእስራኤል ንጉሥ ነፍሴን ለመሻት ወጥቶአልና ደሜ ከእግዚአብሔር ፊት ርቆ በምድር ላይ አይፍሰስ። ሳውልም በድያለሁ፣ ልጄ ሆይ ዳዊት ተመለስ፣ ዛሬ ነፍሴ በዓይን ፊት ከብራለችና ከዚህ በኋላ ክፉ አላደርግብህም። እነሆ ስንፍና አድርጌአለሁ፣ እጅግም ብዙ ስቻለሁ አለ። ዳዊትም መልሶ አለ የንጉሥ ጦር እነሆ፣ ከብላቴኖችም አንድ ይምጣና ይውሰዳት። ዛሬም እግዚአብሔር በእጅ አሳልፎ ሰጥቶ ሳለ እግዚአብሔር በቀባው ላይ እጄን ዘረጋ ዘንድ አልወደድሁምና ለሁሉ እያንዳንዱ እግዚአብሔር እንደ ጽድቁና እንደ እምነቱ ፍዳውን ይክፈለው። ነፍስህም ዛሬ በዓይኔ ፊት እንደ ከበረች እንዲሁ ነፍሴ በእግዚአብሔር ዓይን ፊት ትክበር፣ ከመከራም ሁሉ ያድነኝ። ሳኦል ዳዊትን ልጄ ዳዊት ሆይ ብሩክ ሁን፣ ማድረግን ታደርጋለህ፣
መቻለን ትችላለህ አለው። ዳዊትም መንገዱን ሄደ፣ ሳኦልም ወደ ስፍራው ተመለሰ። ምዕራፍ 27 ዳዊትም በልቡ አንድ ቀን በሳኦል እጅ ጠፋለሁ፣ ወደ ፍልስጥኤማውያንም ምድር ከመሸሽ በቀር የሚሻለኝ የለም። ሳኦልም በእስራኤል አውራጃ ሁሉ እኔን መሻት ይተዋል፣ እንዲሁም ከእጁ ድናለሁ አለ። ዳዊትም ከእርሱም ጋር የነበሩት 600 ሰዎች ተነሥተው ወደ ጌት ንጉሥ ወደ አሜህ ልጅ ወደ አንኩስ አለፉ። ዳዊትና ሰዎቹም እያንዳንዳቸው ከነ ቤተሰቡ ከአንኩስ ጋር በጌት ውስጥ ተቀመጡ። ከዳዊትም ጋር እስራኤላዊቱ አኪናሆምና የቆርሜሎሳዊው የናባል ሚስት አቢግያ ሁለቱ ሚስቶቹ ነበሩ። ሳኦልም ዳዊት ወደ ጌት እንደ ኰበለለ ሰማ፣ ከዚያም በኋላ ደግሞ አልፈለገውም። በዓይን ፊት ሞገስን አግኝቼ እንደሆነ በዚህ አገር በአንዲቱ ከተማ የምትቀመጥበት ስፍራ ስጠኝ። ስለ ምን እኔ ባሪያ ካንተ ጋር በንጉሥ ከተማ እቀመጣለሁ አለው። በዚያም ቀን አንኩስ ቂጽላግን ሰጠው። ስለዚህም ጺቅላግ እስከ ዛሬ ድረስ ለይሁዳ ነገሥታት ሆነች። ዳዊትም በፍልስጥኤማውያን አገር የተቀመጠበት የዘመን ቁጥር 1 ዓመት ከ4 ወር ነበረ። ዳዊትና ሰዎቹም መጥተው በጌሹራውያንና በጌርዛውያን በአማለቃውያንም ላይ ዘመቱ። እነዚህም እስከ ሱር እስከ ግብፅ ምድር ድረስ ባለው አገር ድሮውኑ ተቀምጠው ነበር። ዳዊትም ምድሪቱን መታ፣ ወንድ ሆነ ሴትም ሆነ ማንንም በሕይወት አልተወም። በጎችንና ላሞችን አህዮችንና ግመሎችን ልብስንም ማረከ። ተመልሶም ወደ አንኩስ መጣ። አንኩስም ዛሬ በመሐላ ላይ ዘመታችሁ አለ። ዳዊትም በይሁዳ ደቡብ፣ በሄርሜኤላውያን ደቡብ፣ በቄናውያንም ደቡብ ላይ ዘመትን አለ። ዳዊትም እንዲህ ያደረገ በፍልስጥኤማውያንም አገር በሚቀመጥበት ዘመን ሁሉ ልማዱ ይህ ነበረ ብለው እንዳይናገሩብን ብሎ ዳዊት ወደ ጌት ያመጣቸው ዘንድ ወንድም ሆነ ሴትም ሆነ ማንንም በሕይወት አልተውም። አንኩስም በሕዝቡ በእስራኤል ዘንድ እጅግ የተጠላ ሆኗል። ስለዚህም ለዘላለም ባሪያ ይሆነኛል ብሎ ዳዊትን አመነው። ምዕራፍ 28 እንዲህም ሆነ፣ በዚያ ወራት ከእስራኤል ጋር ይዋጉ ዘንድ ፍልስጥኤማውያን ጭፍሮቻቸውን ለሰልፍ ሰበሰቡ። አንኩስም ዳዊትን፣ አንተና ሰዎችህ ከእኔ ጋር ወደ ሰልፍ እንድትወጡ በርግጥ እወቅ አለው። ዳዊትም አንኩስን፣ አሁን ባሪያህ የሚያደርገውን ታያለህ አለው። አንኩስም ዳዊትን፣ እንግዲህ በዘመኑ ሁሉ ራሴን ጠባቂ አደርግሃለሁ አለው። ሳሙኤል ግን ሞቶ ነበር፣ እስራኤልም ሁሉ አልቅሰውለት ነበር፣ በከተማውም በአርማቴም ቀብረውት ነበር። ሳውልም መናፍስት ጠሪዎችንና ጠንቋዮችንም ከምድር አጥፍቶ ነበር። ፍልስጥኤማውያንም ተሰብስበው መጡ፣ በሱንምም ሰፈሩ። ሳውልም እስራኤልን ሁሉ ሰበሰበ፣ በግልቦኦም ሰፈሩ። ሳኦልም የፍልስጥኤማውያንን ጭፍራ ባየ ጊዜ ፈራ፣ ልቡም እጅግ ተንቀጠቀጠ። ሳኦልም እግዚአብሔርን ጠየቀ፣ እግዚአብሔርም በሕልም ወይም በኡሪም ወይም በነቢያት አልመለሰለትም። ሳኦልም ባሪያዎቹን ወደ እርሷ ሄጄ ጠይቅ ዘንድ መናፍስትን የምትጠራ ሴት ፈልጉልኝ አላቸው። ባሪያዎቹም እነሆ መናፍስትን የምትጠራ አንድ ሴት በዓይነ ዶር አለች አሉት። ሳኦልም መልኩን ለውጦ ሌላ ልብስም ለብሶ ሄደ። ሁለትም ሰዎች ከእርሱ ጋር ነበሩ፣ በሌሊትም ወደ ሴቲቱ መጡ። እርሱም እባክሽ በመናፍስት አሞርችልኝ፣ የምልሽንም አስነሽልኝ አላት። ሴቲቱም እነሆ መናፍስት ጠሪዎችንና ጠንቋዮችን ከምድር እንዳጠፋ ሳውል ያደረገውን ታውቃለህ፣ ስለ ምን እኔን ለማስገደል ወጥመድ ለነፍሴ ታደርጋለህ አለችው። ሳውልም ሕያው እግዚአብሔርም በዚህ ነገር ቅጣት አያገኝሽም፣
ብሎ በእግዚአብሔር ማለላት። ሴቱቱም ማንን ላስነሳል አለች። እርሱም ሳሙኤልን አስነሽልኝ አለ። ሴቱቱም ሳሙኤልን ባየች ጊዜ በታላቅ ድምፅ ጮኸች። ሴቱቱም ሳውልን አንተ ሳውል ስትሆን ለምን አታለልኸኝ ብላ ተናገረችው። ንጉሡም አትፍሪ፣ ያየሽ ምንድን ነው አላት። ሴቲቱም ሳውልን አማልክት ከምድር ሲወጡ አየሁ አለችው። እርሱም መልኩ ምን አይነት ነው አላት። እርሷም ሽማግሌ ሰው ወጣ፣ መጎናጸፊያም ተጎናጽፏል አለች። ሳውልም ሳሙኤል እንደሆነ አወቀ፣ በፊቱም ተጎነበሰ፣ በምድርም ላይ እጅ ነሣ። ሳሙኤልም ሳውልን ለምን አወከኝ? ለምንስ አስነሣኸኝ? አለው። ሳውልም መልሶ ፍልስጥኤማውያን ይወጉኛልና እጅግ ተጨንቄአለሁ፣ እግዚአብሔርም ከኔ ርቋል፣ በነቢያት ወይም በሕልም አልመለሰልኝም፣ ስለዚህ የማደርገውን ታስታውቀኝ ዘንድ ጠራውህ አለው። ሳሙኤልም አለ፣ እግዚአብሔር ከራቀህ ጠላትም ከሆነህ ለምን ትጠይቀኛለህ? እግዚአብሔርም በቃሌ እንደ ተናገረ አድርጓል። እግዚአብሔርም መንግሥትህን ከእጅ ነጥቆ ለጎረቤት ለዳዊት ሰጥቶታል። የእግዚአብሔርን ቃል አልሰማህምና በአማሌቅም ላይ ታላቅ የሆነ ቁጣውን አላደረክምና፣ ስለዚህ ዛሬ እግዚአብሔር ይህን ነገር አድርጎብሃል። እግዚአብሔርም እስራኤልን ከአንተ ጋር በፍልስጥኤማውያን እጅ አሳልፎ ይሰጣል። ነገም አንተና ልጆችህ ከእኔ ጋር ትሆናላችሁ። እግዚአብሔርም የእስራኤልን ጭፍራ ደግሞ በፍልስጥኤማውያን እጅ አሳልፎ ይሰጣል። ሳውልም በዚያ ጊዜ በቁመቱ ሙሉ በምድር ላይ ወደቀ። ከሳሙኤልም ቃል የተነሳ እጅግ ፈራ። በዚያም ቀን ሁሉ በዚያም ሌሊት ሁሉ እንጀራ አልበላምና ኃይል አልቀረለትም። ሴቲቱም ወደ ሳውል መጣች፣ እጅግም ደንግጦ እንደነበር አይታ፣ እነሆ እኔ ባሪያህ ቃልህን ሰማው፣ ነፍሴን በእጄ ጣልሁ፣ የነገርከኝንም ቃል ሰማው። አሁን እንግዲህ አንተ ደግሞ የባሪያህን ቃል እንድትሰማ እለምንሃለሁ። በፊትህም ቁራሽ እንጀራ ላኑርልህ፣ በመንገድህም ስትሄድ ተበረታ ዘንድ ብላ አለችው። እርሱ ግን አልበላም ብሎ እምቢ አለ። ነገር ግን ባሪያዎቹና ሴቲቱ አስገደዱት፣ ቃላቸውንም ሰማ። ከምድርም ተነስቶ በአልጋ ላይ ተቀመጠ። ለሴቲቱም ማለፊያ እንቦሳ ነበራት፣ ፈጥና ማረደችው። ዱቄትንም ወስዳ ለወሰችው፣ ቂጣም እንጀራ አድርጋ ጋገረችው፣ በሳኦልና በባሪያዎቹም ፊት አቀረበችው። በልተውም ተነሱ፣ በዚያም ሌሊት ሄዱ። ምዕራፍ 29 ፍልስጥኤማውያንም ጭፍሮቻቸውን ሁሉ ወደ አፌቅ ሰበሰቡ። እስራኤላውያንም በኢዝራኤል ባለው ውሃ ምንጭ አጠገብ ሰፈሩ። የፍልስጥኤማውያንም አለቆች በመቶ በመቶ በሺ በሺ እየሆኑ ያልፉ ነበር። ዳዊትና ሰዎቹም ከአንኩስ ጋር በኋለኛው ጭፍራ በኩል ያልፉ ነበር። የፍልስጥኤማውያንም አለቆች እነዚህ ዕብራውያን በዚህ ምን ያደርጋሉ አሉ። አንኩስም የፍልስጥኤማውያንን አለቆች ይህ የእስራኤል ንጉሥ የሳውል ባሪያ ዳዊት አይደለምን? እርሱም በእነዚህ ቀኖች በእነዚህ ዓመታት ከእኔ ጋር ነበረ፣ ወደ እኔም ከተጠጋበት ቀን ጀምሮ እስከ ዛሬ ድረስ ምንም አላገኘሁበትም አላቸው። የፍልስጥኤማውያን አለቆች ግን ተቆጥተው ይህ ሰው ባስቀመጥከው ስፍራ ይቀመጥ ዘንድ ይመለስ፣ በሰልፉ ውስጥ ጠላት እንዳይሆነን ከእኛ ጋር ወደ ሰልፍ አይውረድ፣ ከጌታው ጋር በምን ይታረቃል? የእነዚህን ሰዎች ራስ በመቁረጥ አይደለምን? ወይስ ሴቶች ሳውል ሺህ ገደለ፣ ዳዊት እልፍ ገደለ ብለው በሰፈን የዘመሩለት ይህ ዳዊት አይደለምን አሉት። አንኩስም ዳዊትን ጠርቶ ሕያው እግዚአብሔርን አንተ ቅን ነህ፣ ከእኔም ጋር በጭፍራ በኩል
መውጣትና መግባት በፊቴ መልካም ነው። ወደኔም ከመጣ ጀምሮ እስከ ዛሬ ድረስ አንዳች ክፋት አላገኘውብህም። ነገር ግን ባለቆች ዘንድ አልተወደድህም። አሁንም ተመለሰ፣ በደና ሂድ። በፍልስጥኤማውያንም አለቆች ዓይን ክፋት አታድርግ አለው። ዳዊትም አንኩስን፣ ምን አድርግ ያለው? ሄጄስ ከጌታዬ ከንጉሥ ጠላቶች ጋር እንዳለዋጋ በፊት ከተቀመጥኩ ጀምሬ እስከ ዛሬ ድረስ በእኔ በባሪያህ ምን አግኝተህብኛል? አለው። አንኩስም መልሶ ዳዊትን፣ እንደ አምላክ መልእክተኛ በዐይኔ ፊት መልካም እንደሆንክ አውቃለሁ። ነገር ግን የፍልስጥኤማውያን አለቆች ከእኛ ጋር ወደ ሰልፍ አይውጣም አሉ። አሁንም አንተ ካንተም ጋር የመጡ የጌታ ባሪያዎች ማልዳችሁ ተነሱ፣ ሲነጋም ተነስታችሁ ሂዱ አለው። ዳዊትና ሰዎቹም ማልደው ይሄዱ ዘንድ ወደ ፍልስጥኤማውያን አገር ይመለሱ ዘንድ ተነሱ። ፍልስጥኤማውያንም ወደ እስራኤል ወጡ። ምዕራፍ 30 እንዲህም ሆነ፣ ዳዊትና ሰዎቹ በሦስተኛው ቀን ወደ ጺቅላግ በመጡ ጊዜ አማለቃውያን በደቡብ አገርና በጺቅላግ ላይ ዘምተው ነበር። ጺቅላግንም መጥተው በእሳት አቃጥለዋት ነበር። ሴቶቹንና በውስጧ የነበሩትን ሁሉ ከታናሽ እስከ ታላቅ ድረስ ማርከው ነበር። ሁሉንም ወስደው መንገዳቸውን ሄዱ እንጂ አንድስ እንኳን አልገደሉም ነበር። ዳዊትና ሰዎቹም ወደ ከተማ በመጡ ጊዜ እነሆ በእሳት ተቃጥላ ሚስቶቻቸውም ወንዶችና ሴት ልጆቻቸውም ተማርከው አገኙ። ዳዊት ከእርሱም ጋር የነበሩት ሕዝብ ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያጡ ድረስ አለቀሱ። የዳዊትም ሁለቱ ሚስቶች እዝራኤላዊቱ አኪናሆምና የቀርሜሎሳውያ የናባል ሚስት የነበረችው አቢግያ ተማርከው ነበር። ስለ ወንዶችና ስለ ሴቶች ልጆቻቸው የሕዝቡ ሁሉ ልብ ተቆጥቶ ነበርና ሕዝቡ ሊወግሩት ስለ ተናገሩ ዳዊት እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። ዳዊትም የአቤሜሌክን ልጅ ካህኑን አብያታርን ኤፋዱን አቅርብልኝ አለው። አብያታርም ኤፋዱን ለዳዊት አቀረበለት። ዳዊትም የእነዚህን ሠራዊት ፍለጋ ልከተልን? አገኛቸዋለሁን? ብሎ እግዚአብሔርን ጠየቀ። እርሱም ታገኛቸዋለህና ፈጽመህ ምርኮውን ትመልሳለህና ፍለጋቸውን ተከተል ብሎ መለሰለት። ዳዊትም ከእርሱም ጋር የነበሩ 600 ሰዎች ሄዱ፣ እስከ ቦሳር ወንዝ ድረስም መጡ። ከእርሱም የቀሩት በዚያ ተቀመጡ። ዳዊትም ከእርሱ ጋር ያሉት 400 ሰዎች አሳደዱ። 200 ሰዎች ግን የቦሳር ወንዝን መሻገር ደክመዋልና በኋላ ቀሩ። በበረሃውም ውስጥ አንድ ግብፃዊ አግኝተው ወደ ዳዊት ይዘውት መጡ። እንጀራም ሰጡትና በላ፣ ውሃም አጠጡት። ከበለሱም ጥፍጥፍ ቁራጭና ሁለት የወይን ዘለላ ሰጡት። 3 ቀንና 3 ሌሊት እንጀራ አልበላም ውሃም አልጠጣም ነበርና በበላ ጊዜ ነፍሱ ወደ እርሱ ተመለሰች። ዳዊትም አንተ የማን ነህ? ከወዴት መጣህ? አለው። እርሱም እኔ የአማለቃዊ ባሪያ ግብፃዊ ብላቴና ነኝ። ከሦስት ቀን በፊት ታምሜ ነበርና ጌታዬ ጥሎኝ ሄደ። እኛም በክሊታውያን ደቡብ በይሁዳም ምድር በካሌብም ደቡብ ላይ ዘምተን ጺቅላግንም በእሳት አቃጠልናት አለ። ዳዊትም ወደ እነዚህ ሠራዊት ዘንድ ልትመራኝ ትወዳለህን? አለው። እርሱም እንዳትገድለኝ ለጌታዬም እጅ አሳልፈ እንዳትሰጠኝ በአምላክ ማልልኝ እንጂ ወደ እነዚያ ሠራዊት እመርሃለሁ አለ። ወደ ታችም እንዲወርድ ባደረገው ጊዜ እነሆ ከፍልስጥኤማውያንና ከይሁዳ ምድር ከወሰዱት ከብዙ ምርኮ ሁሉ የተነሣ በልተው ጠጥተውም የበዓልም ቀን አድርገው በምድር ሁሉ ላይ ተበትነው ነበር። ዳዊትም ከማታ ጀምሮ እስከ ማግስቱ ማታ ድረስ መታቸው። ከእነርሱም በግመል ተቀምጠው ከሸሹ 400 ጎልማሶች በቀር አንድ ያመለጠ የለም።
ዳዊትም አማሌቃውያን ይወሰዱትን ሁሉ አስጣላቸው። ሁለቱን ሚስቶቹን አዳነ። ከወንዶቹና ከሴቶቹ ልጆች ከወሰዱትም ምርኮ ሁሉ ታላቅም ሆነ ታናሽም ሆነ ምንም የጎደለባቸው የለም። ዳዊትም ሁሉን አስጣለ። ዳዊትም የበጉንና የላሙን መንጋ ሁሉ ወሰደ፣ ከራሱም ከብት ፊት እየነዳ ይህ የዳዊት ምርኮ ነው አለ። ዳዊትም ደክመው ዳዊትን ይከተሉት ዘንድ ወዳልቻሉ በቦሰር ወንዝ ወዳስቀራቸው ወደ 200 ሰዎች መጣ። እነርሱም ዳዊትን ከእርሱም ጋር የነበሩትን ሕዝብ ሊቀበሉ ወጡ። ዳዊትም ወደ ሕዝቡ በቀረበ ጊዜ ደኅንነታቸውን ጠየቀ። ከዳዊትም ጋር ከሄዱ ሰዎች ክፉዎችና ምናምንቴዎች ሁሉ እነዚህ ከእኛ ጋር አልመጡምና እየራሳቸው ሚስቶቻቸውና ልጆቻቸውን ይዘው ሂዱ እንጂ ካስጣልነው ምርኮ ምንም አንሰጣቸውም አሉ። ዳዊትም ወንድሞቹ ሆይ የጠበቀን በእኛም ላይ የመጣውን ጭፍራ በእጃችን አሳልፎ የሰጠን እግዚአብሔር በሰጠን ነገር እንዲህ አታድርጉ። ይህንስ ነገር ማን ይሰማችኋል? ነገር ግን የተዋጉትንና ዕቃውን የጠበቁትን ዕድል ፈንታ እኩል ይሆናል፣ አንድነት ይካፈሉ አለ። ከዚያን ቀን ጀምሮ እስከ ዛሬ ድረስ ይህ ለእስራኤል ሥርዓትና ፍርድ አደረገው። ዳዊትም ወደ ጺቅላግ በመጣ ጊዜ ለዘመዶቹ ለይሁዳ ሽማግሌዎች እነሆ ከእግዚአብሔር ጠላቶች ምርኮ በረከትን ተቀበሉ ብሎ ከምርኮው ሰደደላቸው። በቤቴል ለነበሩ፣ በራሞት በደቡብ ለነበሩ፣ በየቲር ለነበሩ፣ በአሮኤር ለነበሩ፣ በሲፍሞት ለነበሩ፣ በኤሽትሞአ ለነበሩ፣ በቀርሜሎስ ለነበሩ፣ በይረሕምኤላውያንና በቄናውያን ከተሞች ለነበሩ፣ በሄርማ ለነበሩ፣ በቦርሳን ለነበሩ፣ በአታክ ለነበሩ፣ በኬብሮን ለነበሩ፣ ዳዊትና ሰዎቹ በተመላለሱበት ስፍራ ለነበሩ ሰዎች ሁሉ ላከ። ምዕራፍ 31 ፍልስጥኤማውያንም ከእስራኤል ጋር ተዋጉ። የእስራኤልም ሰዎች ከፍልስጥኤማውያን ፊት ሸሹ፣ ተዋግተውም በጊልቦአ ተራራ ላይ ወደቁ። ፍልስጥኤማውያንም ሳኦልና ልጆቹን በእግር በእግራቸው ተከትለው አባረሯቸው። ፍልስጥኤማውያንም የሳኦልን ልጆች ዮናታንና አሚናዳብን ሚልኪሳንም ገደሉ። ሰልፉም በሳኦል ላይ ጠነከረ፣ ቀስተኞችም አገኙት። እርሱም ከቀስተኞች የተነሣ እጅግ ተጨነቀ። ሳኦልም ጋሻ ጃግሬውን እነዚህ ቈላፋን መጥተው እንዳያወጉኝና እንዳይሳለቁብኝ ሰይፍን መዘህ ውጋኝ አለው። ጋሻ ጃግሬው ግን እጅግ ፈርቶ ነበርና እምቢ አለ። ሳኦልም ሰይፉን ወስዶ በላዩ ወደቀ። ጋሻ ጃግሬውም ሳኦል እንደ ሞተ ባየ ጊዜ እርሱ ደግሞ በሰይፉ ላይ ወደቀ፣ ከእርሱም ጋር ሞተ። በዚያም ቀን ሳኦል ሦስቱም ልጆቹ፣ ጋሻ ጃግሬውም፣ ሰዎቹም ሁሉ በአንድ ላይ ሞቱ። በሸለቆም ማዶና በዮርዳኖስ ማዶ የነበሩ እስራኤላውያን የእስራኤል ሰዎች እንደ ሸሹ ሳኦልና ልጆቹ እንደ ሞቱ ባዩ ጊዜ ከተሞቹን ለቀው ሸሹ። ፍልስጥኤማውያንም መጥተው ተቀመጡባቸው። በማግስቱም ፍልስጥኤማውያን የሞቱትን ለመክፈፍ በመጡ ጊዜ ሳኦልና ሦስቱ ልጆቹ በጊልቦ ተራራ ላይ ወድቀው አገኟቸው። የሳኦልንም ራስ ቈርጠው የጦር ዕቃውን ገፈው ለጣዖታቱ መቅደስ ለሕዝቡም የምሥራች ይሰጥ ዘንድ ወደ ፍልስጥኤማውያን አገር ሁሉ ሰደዱ። የጦር ዕቃውንም በአስታሮት መቅደስ ውስጥ አኖሩት። ሬሳውንም በቤተ ሳታን ቅጥር ላይ አንጠለጠሉት። ፍልስጥኤማውያንም በሳኦል ላይ ያደረጉትን የኢያቢስ ገለዓድ ሰዎች በሰሙ ጊዜ ጀግኖች ሰዎች ሁሉ ተነሥተው ሌሊቱን ሁሉ ሄዱ። የሳኦልንም ሬሳ የልጆቹንም ሬሳ ከቤተ ሳታን ቅጥር ላይ አወረዱ። ወደ አቢሳም መጡ፣ በዚያም አቃጠሉት። አጥንታቸውንም ወሰዱ፣ በኢያቢስም ባለው በአጣጡ ዛፍ በታች ቀበሩት።
ሰባት ቀንም ጾሙ።